አንዳንዴ ዳውም ለሴት ተማሪዎች ታዳያል እስከሚሉኝ ድረስ ታሪካቸው ላልተነገረ አስተማሪዎቻችን እድል መስጠት ነው እዚህ ቢኖሩም ባይኖሩም ልናመሰግናቸው ይገባል እውነታቸውን ነው የሚያንጸባርቁት ያ ማለት በሽታቸውን አታገኘው ማለት አለ ከዛ ምንድነው ያልኩሽ ሰላም ፍሮፍ ነው ያልኩት እና አዲስ ሆነብሽ መሰል ስቀሽ ማንም እሱ ስለነበረ ሞቅ ያለቤት ነው የገባት ማለት ይቻላል ሞቅ ያለ ስለ ግን ትንሽ ቤት ትሬኒንጎች ወስጅ የኤችይቪ ክፍሉን በማጠናከር ምናምን እሰራ ነበር ተማሪ እያለ ነው ጓደኛ የነበረኝ እድል ቢሰጥሽና ሰጥሽ ና ህይወትሽን የመድገም እድል ቢኖር ትደግሚዋለሽ ሞስ ሽ ያደረገኝ ባለቤቴ ነው ውድ የሀኪም ፖድካስት ተከታታዮቻችን እንደምንከርማችኋል ብዙ ሳምንትም በጥቁር አንበሳ ቆይታዬ ከነበሩኝ አስተማሪዎች መሀል አንድ አስተማሪን ንጅላችሁ መጥቻለሁ እኔ ዶክተር አብር ማርያ ያባላለሁ የቀዶ ህክምና ስፔሻሊስት ነኝ እንዲሁም ደግሞ ሀኪም ገጽ እንደዚች የዚች ፖድካስት መስራች ነኝ በዚህ ፖድካስት ላይ የምናደረገው የራሳችንን ታሪኮች በራሳችን አንድ በት የምናገር ስራ ነው የምንሞክረው አስተማሪን እኔ ከማስተዋውቅ ራሷን ብታስተዋውቅ እድዱ እንስትና በዛውን ጀምር አመሰግናለው ሀኪምን እንደዚሁም አብርሃም አመሰግናለሁ ስለ ወርቅ አበባ አበበ ነው መባለው አክቹዋሊ አበባ አበበ ነበር እስከ ሁለተኛ ክፍል ስሜ ተቀይሮ ነው ሶስተኛ ክፍል ስገባ በዛ ጊዜ እንደምታውቀው እናቴ ወርቅም እንዳሁኑ ደብል ልጅት አልገባ አበባም አይሸጥም ነበር ለምን አበባ ብቻ ይሆናል ሲምፕል ነው አለች እና ወርቅ ጨመረችበት ማለት ነው እና ወርቅ አበባ ነው ስም ዘጉድ ቲንክ ዝ እስካሁኗ ድረስ ወርቅ አበባ የሚል ስም ደብል ሆኛ አላቅም ክፍል ውስጥ የሚሆን ስራ ቦታም የትም ቦታ ላይክ እና መጨመሩ ዩኒክ እንዲሆን አርጉኛል አክ እኔ ብቻ ነኝ ያልኩ አለም ያው ወርቅ አበባዎችን ሰላም ለማለት ያህል ነው ኦልዞ ብዙ ሰው ወርቅ አበባን በትክክል ላይ ጥራው ይችላል ወርቅ ያለበት ማንኛውም ስምም ሰጥተውኝ ያውቃሉ ና ትንሽ ለየት ሲል ነው ስለሚል ነው ስሜ እንደዚ ያልኩ በሙያዬ መዲካል ዶክተር ከጅማ ዩኒቨርሲቲ ከዛም አዲስ አበባ ዩኒቨርሲቲ የህፃናት ህክምናን ሰብስፔሻሊቲ ከዛም ደግሞ ማስተርስ ፓብሊክ ሄልዝ ከመቀሌ ዩኒቨርሲቲ ኮላቦሬሽን ዊዝ አዲስ ኮንቲነንታል ከሰራው በኋላ ሰብስፔሻሊቲን በፔዲያትሪክ ኢንክሽንስ ዲዚዝ ወይም የህጻናት የተላላፊ በሽታዎች ሆኝ እንግዲህ ኦልሞስት ህይወቴ ሙሉ የፐብሊክ ኢንስቲቱሽን ያገለገልኩት በአብዛኛው ማለት ይሄ ስለ ፕራይቬቶች አልሰራውም ማለት ሳይሆን በዋናነት ተቀጥሎ የሰራውት የፐብሊክ ሆስፒታሎች ናቸው ሁለት ሆስፒታል ናቸው ቡታ ጅራ ሆስፒታል ለአራት አመት ጀነራል ፕራክቲሽነር ሆኜ ከዛ በኋላ ጥቁር አንበሳ ማለት ነው እየተማርኩ እየሰራሁ ማለት ነው እና በአሁኑ ጊዜ ደግሞ ብዙ ብዙ ከወሰድኩ በኋላ አሁን የትምህርት ክፍሉ ሀላፊ በመሆን እያገለገልኩ ሽፕሮፍና ስ ወደ ኋላሉ ሰደሽ እና ከመጀመሪያው ጀምሮ ወርቃዊ አካባቢ ነው የተወለደችው እድገቷ እንዴት ነው የት ነው የተማረችው እንዴት ወደ ህክምና ገባች የሚለሆን እስ እንወይ የተወለድኩት ሀረር ከተማ ነው የሀረር ሰሆነ ማለት ይከብደኛል ምክንያቱም አምስት ወደ ስድስት አመቴ ነው ወደ አዲስ አበባ ይመጣል አዲስ አበባ አንደኛ ክፍልና ሁለተኛ ክፍል ወደ ስድስት ኪሎ አካባቢ ያሉ ትምህርት ቤቶች ነው የተማርኩት በተለይ አንደኛ ክፍል መካኒ የሶስት ስድስት ኪሎ አካባቢ ያለ ቄስ ትምህርት ቤትም ተመልሽ ገብቻ አለው እዛ ከተማርኩ በኋላ እንግዲህ ከሶስተኛ ክፍል ጀምሮ ኮተቤ አካባቢ ነው ያደግኩት የተማርኩትም ደጃዝማች ወንዳር የሚባል የፐብሊክ ነው አለ የምንለው የመንግስት ትምህርት ቤት ነው የመንግስት ትምህርት ቤት የተማርኩ ከሶስተኛ ክፍል እስከ አስራ ሁለተኛ ክፍል በጣም ትልቅ ትምህርት ቤት ነው አዎ ትልቅ ትምህርት ቤት ነው እዛን የተማርኩት ከዛ በኋላ እንግዲህ በጊዜው ትልቁን ማርክ አንደኛው ማርክ ያገኘት እኔ ነበርኩ እና እሱን በማግኘቴ ከመቶ ሀምሳ ሰዎች በዛ ጊዜ ህክምና ማግኘት የሚችሉ ህክምና መማርክ የሚችሉ ሰዎች ውስጥ አንዱ ሆንኩ ማለት ነው ከዛ በኋላ ወደ ጅማ ጅማ ነው የደረሰኝ ማለት ጎንደር እና አዲስ አበባ ዩኒቨርሲቲ ብቻ ነበር በዛ ጊዜ ጅማ ደረሰኝ እሱ ደግሞ ሌላ ታሪክ ነው ጅማ ያኔ ጅማ ሲደርስ አዲስ አበባ ቢደርስ አዲስ ይመከራል በሁለተኛ ደረጃ ጎንደር ቢደርስ ነው የምትባለው ጅማ ምንድን ነው በሬ የነበረው ስም ያ የኮሚኒቲ ዶክተር ትሆናላችሁ አይነት ነገር ነበረው እና በቃ ሁለቱ ቢደርስሽ እና ለአንቺ ደግሞ እንደሁም አዲስ አበባ ቢደርስሽ ምናምን ያለ ነበር ጅማ ደረሰኝ ጅማ ግን ሲሄድ ያገኘት ደግሞ ሌላ ነው አክቹዋሊ ግን ጅማ ሲሄድ ደግሞ እኔ የመጀመሪያ ልጅ እኔ ለቤተሰቦቼ በዛ ጊዜ አባቴ ትንሽ የጤንነት ሁኔቱ ጥሩ አልነበረም የመጀመሪያ ልጅ ሆነ ከኔ በታች አምስት ልጆች አሉ ስድስት ነበርን ሶ እናቴ ኔን ይዛ የሚሄድ ትፈልጋለች እንም ይዛይል ትሄድም ነበር በዛ ጊዜ በፕሌን የሚሄድ ሰው በጣም ትንሽ ነው ደግሞ የኔ ቤተሰቦች ማፎወርድ ያደርጉ በባስ ነበረ የምንሄደው ባስ ደግሞ እነዚህ እንዳሆኑ አለም ብታይ ሰልፉ ለማስቆረጥ ኮንታ የባስ ቲኬት በጠዋት ሰልፍ ተሰልፈ አብረን ናናት የተሰልፈን የቆረጥ ነው አስታውሳለሁ እና እዛ ሰልፍ ላይ ቆመን ከፊቴ እኔ ውጋ የሚሄድ ጅማ የሚሄድ ግን ፊዚካሊ ወንድ ሆነው ፊዚካ ከደብረ ብርሃን የመጣነና ፊዚካ ደና ጠንከር ያለ ነበረ ያው ስሙን ፕራቬሲ ስንተዋዋለ እና እሱ ከፊት ለፊቴ እንግዲህ ስንጠቃ ስንጠቃ እናቴ በመሃል የን የምትሄደው ምናምን አለችው ጅማን የሚሄደው ህክምና ሲላት በጣም ደስ ደሰላት በ ግዘምድ ያገኘች ነገር መሰላት ና ስለዚህ ለእሱ አደራ ተብዬ ማለት ነው አብራችሁ ጉቡ ተብለን ከሴቶች ውስጥ ብቻይን ያለ ቤተሰብ የልኩትን ነበርኩ ግዴታ ስለነበር ማለት ነው እና በጣም ብዙ ሰው ነበር የተገርሙ እ ወንዶቹ እንኳ ቤተሰብ ይዟቸው ጀስት ጅማ አድርሶ ዶርም ማድርሷቸው የተወሰነ ቀን ምግብ እያመላለሰ ምናምን ነው በቃ ማለት ገብቷል ያው ክፍለ ሀገር ስ እና ሴቶ በዛሌ በጣም ቀጭ ነበርኩ በጣም እና ትንሽ ሶ ፒቲት ነው ብቻይን ጅማ ስመጣ ቁጥራችን ያኔ ህክምና ሀምሳ አምስት ውስጥ አምስት ሴቶች ነበርና ምስቶች እና ከነዛ ውስጥ አንዷ እኔ ብቻዬን ከቤተሰብ ውጭ የመጣት እና በሆነ መልኩ ሞር ጥን ጠንካራ እንደተሆነ ክርስፖን ብቻ እንደምችል አይነት ነገር ጎበዝ እንደሆንኩ አይነ የተወሰነ ተሰምቶኝ ነበር ኢንዲፔንደንት ነገር እንደሆንኩ ምንም አልጎደለብኝም ማክችል ግን ብሶ ተቀርሞ ነበር እና ጅማ ገባ ውልሃለው ስደርስ ግን ጅማ የኮሚኒቲ ዶክተር የተባለው ነገር ውሸት እንደሆነ እና በዛ ጊዜ እንዳሁም በጣም ጥሩ ስም የነበረው በጣም ጥሩ አርገ ህክምና የሚያስተምር እና እንዳሁም ፈታኞች እኳ እንደ ጌታቸው በወልዲያ ሲመጡ በቃ ተማሪ ያለው ጫካ ውስጥ ነው እስከሚባል በጣም ጎበስ ተማሪዎች ያሉበት ጥሩ አርገ የሚያስተምር ዩኒቨርሲቲ መሆን ሳቅ ደግሞ ደሳለኝ ና ስቲል እኔ ጅማ እንደ ሁለተኛ ቤቴ ነው ማየው በጣም በጣም ጥሩ ጊዜ ያሳለፉበት ዩኒቨርሲቲ ነው አሁን ልክ አምስት ከሀምሳ አምስት ማለት ከአስር ፐርሰንትም በታች ነው ትክክል አሁን ደግሞ በውጭ ያለው ትሬንድ ደግሞ እየተቀየረ ነው አክ ላለፉት ሶስት አመታት መስለኛ የወት ዳታ ትልክ ከሆነ የፊሜል የሴቶች ቁጥር ህክምኖስ የሚገቡት እየጨመረ ነው ለዚም ከግማሽም አልፏል እዚህም አዲስ አበ እኛ ስንማር አንድ ሶስተኛ መሰለኝ የነበረው እሱ ቁጥር አሁን እየተቀየረ ነው ወይስ በጣም እየተቀየረ ነው በእኛ ጊዜ እንዳም አምስተኛ ብዙ ነበር እንዳም ካሉ ታውን ከኔጅ ሲኒየሮች አንጻር ጥሩ ቁጥር ነው የነበረው አንድ ብቻ ያለበት ባች ነበር አሁን ያለው እኔ ማስተማር ያለው ና ቁጥሩ ተቀይሯል በጣም ደስተኛ ነኝ በመቀየሩ እንደምታቀው ህክምና ለሰው መርዳት ኬሪንግ የሚለው አይነት ፐርሶናሊቲ ይፈልጋል ሴቶች ነው በተፈጥሮችን ሰውን መንከባከብ ከር ማድረግ ማዘን አለን እና ይሄ ለፕሮፌሽኑ የተሰጠ ፐርሶናሊቲያችን ለዛ የተሰጠ ነው ለጥቃቅን እንዲት በጣም ጥሩ ነ እኛ ዲስፕሊንን በትል ለራሴ ሲቆርስ ያሳንሱ ነው ብቻ በ በፊት ምንድን ነው ሴቶች ኦፖርቹኒቲ ስላልተሰጣቸው ጥሩ ማርክ ማምጣት ስለማይችሉ ነው እንጂ ህክምና ውስጥ ጥሩ ማርክ አግኝተ ያው እንደምታውቀው ጥሩ ማርክ ማግኘት አለብ ሀገር ህክምና ለማ ለመግባት ስለዚህ ያን ባልማግኘታቸው ነው እንጂ ከገቡ በኋላ ምድነው ህክምና ፐርሲው ማድረግ መማር እና ጥሩ ሀኪም መሆን አቅቷቸው አልነበርም እና አሁን የትምህርት መሻሻሉ እና አስራታ የሚያልፉት የሴት ቁጥር ሲጨምር ህክምና ውስጥም ብዙ ሴቶችን ማየት ቻልን። ይሄ ደግሞ የእኛ ሀገር ብቻ ሳይሆን ያል ሌሎች ሀገርም የምታያቸው ነገሮች ናቸው አሁን ያሉት እኔ በዛ በጣም ደስተኛ ነኝ አንዳንዴ ዳሁም ለሴት ተማሪ ታዳያል እስከሚሉኝ ድረስ እንደዛ አይነት ነገር ራሴ ላይ ይታያል ግን ማዳላት ሳይሆን ላይ እንድታዳላ የሚያደረጉ ነገሮች አሉ በህክምና ሴቶች ላይ የምታያቸው በተለይ ክሊኒካል ስትገቡ ታዩታልማለት የሴት ተማሪ ውስጥ የምትፈልገውን ነገር ጓሆነ ውስጥ ምናውስጥ አታጣ የሚያስፈልጋት ነገር ጥንቅቅ ብላ ነው የምትመጣው እና ራስህን አስተካክለ ጥንቅቅ ብለ ከመጣ ደግሞ ህክምና ፐርሲስት አደረገ ዲስፕሊን እንደሆነ መማር እና ለፔሽንት ጥሩ ጊዜ ሰተ ሂስትሪው ማወቅ ፊዚካል ኤግዛሚኔሽን ጥሩ አርገ መስራት ነው ጥሩ ሀኪም የሚያደረግ እና ለዛ ሴቶች የተሰጡ ናቸው አስባለሁ። ስል ብዙ ጥሩ ጎበዞች ወንዶች የላቸው እያልኩ ባ ትክክል ነው አሁን ተማሪ ሹም ነበርኩና ከዛ ወደ እኔ ስፔሻሊቲ ወደ ቅዶ ህክምና እንድገባ የሚያደረገችኝ ሴት ቅዶ ህክምና ኪም ነች እሷን አይቼ ነው የምትሰራውን እጇን አይቼ ለታካሚዎች ያላትን እይታ እያየው ስትሰራ አንድ ኮኦርዲኔሽኗን እያየው በዛ ነው ተስቤ የገባውትና። በጣም ብዙ ጠንካራ ሴት ሀኪሞች አሉ እኛን ማስተማሩ እና ጥቁር አንበሳ ደግሞ ይሄ ነገር ይታያል መስል በደንብ ይታያል እና ለዛ ነው ይህን አንደኛው ማንሳት የፈለጉት ቀጣይ ውይይቶቻችን ላይም ቀስ እያለን እንወያየዋለን ና ቅድም ቀጭን ነኝ አልሽኝ ምን ያህል ቀጭን ነበር ተማሪ እያለሽ ሚዛኑ ማያንቀሳቀስ በጣም ቀጭ ነ ብዙ ጊዜ ንፋስ እንዳይወስተች ድንጋያዥ ከሚባል አይነት ሰላሳ ዘጠኝ ስድስት ማለት ትክክል አይመስልማል ላይክ ኖርማል ሰው ይኖራል ብለም ማታ ሰው ቆጥር እና እንደዛ አይነት በጣም ቀጭ ነበር ከባይ አባቴ ባይዘው ለብዙ ጊዜ እህሉስ ቢዘበሰች አትወፍሪ ይለኝ ነበር እኔ ራሴ አሁን ይገርመኛል መወፈሬን ሳየው እና ለፈርስት ታይም ኢንተርንሽፕ ስገባ ነው የወፈርኩት መወፈር የሚባለው አየት ያደርኩት ማለት የጀመርኩት ከዛ ስወልድ ነው ወልጭ ማክችኔ ሲሆን አሁን አሁን ሞፈርን በደንብ እያየት የመጣት በጣም ቀጭን ነበርኩ በጣም አሁን ከጅማ ከካሪኩለሙ ትንሽ ለየት የሚል ነገር ያለው ሁሉ ጊዜ ኮሚኒቲ አውትሪች አለ ኤቭሪ አለ የእኛ አባቾችንም ስጠይቃቸው ሌሎች አስተማሪዎችንም ስጠይቅ በኋላ ላይ ደግሞ በጣም ሪሰርች ውስጥ ከሚሳተፉ ህክምና ባለሙያዎች ውስጥ አንድ ሆነሻል ና ኢምፓክት አለው ያ ነገር ስትማሩ የነበረው ነገር ትክክል ምንድ ነው ጅማ እንግዲህ ለየት የሚያደርገው ከበዛ ጊዜ አሁን አክ ብዙዎቻችንም አሁን አዲስ አበባ ዩኒቨርሲቲ ሪሰርች ትሰራላችሁ እንደምታስታውሰው የጅማ ለየት የሚያደርገው ምንድን ነው ከመጀመሪያ መጀምሮ ጀምሮ ኮሚኒቲ ኢንጌጅመንት አለን የኮሚኒቲ ኢንጌጅመንቱ ዋን ማንዝ ነው ውጪ ትወጣና ከፈርስት ሰርቬ ከማድረግ አይደንቲፋይ ፕሮብለም እየተባለ በየ ኮሚኒቲ ይኖጣል ከዛ ደግሞ መጨረሻ ላይ ቲም ትሬኒንግ ፕሮግራም የሚላለ ከቲም ጋር አብረህ ወተ ጤና ጣቢያ ውስጥ እንድታክም እና የሆስፒታል ስትወጣ የምትሰራውን ስራ እንደ ሲሚሌሽን ቲም ትሬኒንግ ፕሮግራም ይባላል ጤና ጣቢያ ሄደ ለአይንክ ለቱ ቴን ዊክስ ይመስለኛል ካልተሳሳቱ እሱን ትሰራ እና በዛ አመት ውስጥ በኢንተርንሽፕ አመት ውስጥ ደግሞ ኢንዲቪጁዋል የሆነ ሪሰርች እንድትሰራ ትገደዳል ልክ አሁን እዚህ ሬዚደንቶቻችን እንደሚሰሩት አዲስ አበባ ዩኒቨርሲቲ በቲም ነው የሚሰሩት ግን እዛ ኢንዲቪጁዋ የተወሰነች ብር ይሰጥሃል እና ኮሚኒቲ ቶፒክ ከመምረጥ ጀምሮ ሪሰርች ይሰራል ያንን ሪሰርች እኔ መጀመሪያ የሰራሁት ሴቶች ላይ ነው እንትን ተማሪዎች ነበሩ እነዚህ ሰባትና ስምንተኛ ጁኒየር ነው ምንላቸዋለ ተማሪዎች ምን ያህላቸው ስለ ሜናርክ ያውቃሉ ማለት የመጀመሪያ የወራ ከማየታቸው በፊት ምን ያህል እውቀት አላቸው አቲቱዲያቸው ፕራክቲስ ውስጥ ምን ይመስላል እና ያ ጥያቄ ያነሳውት ከራሴ እኔ ብዙ ሳይነገረኝ በደንብ ሳላውቅ ነው የመጣውና የደያየውት ችግሮች ስለነበሩ ኢዚት ፎርሚ ን ወይስ ሌሎች ሴቶች እንዲቸገራሉ የሚለውን ቶፒክ ነው ያጥናል ኢንተርን ሆኜ ማለት ነው ከዛ ቡታጅራ ስጨርስ ቡታጅራ ተመደብኩ እየተመደብኩት አክቻሪ ባለቤት መጀመሪያ እዚ አካባቢ ተመድቦ ስለነበረ ቀጥታ ቡታጅራ ሆስፒታል ተመደብኩ ማለት ነው ቡታጅራ ሆስፒታል ስመደብ ደግሞ እዛ እንግዲህ ጅማ ውስጥ ያቺ መስራት መጀመሪ እዚ ማላሪያ በፋንስ ዳር እያከምናቸው ተመልሰው ሲቪር ማላሪያ የሆኑ ይመጣሉ እና ስናለብ ደግሞ መድሀኒት በሆነ ኢንተርቫል ውስጥ ሊላመድ እንደሚችል ትምህርቱ አለን እውቀቷ አለን ፋንሲ ላይ ይስዳሉ ግን በሁለተኛ በሶስተኛ ቀን ሲቪር ማለሪያ ሆነ ይተኛሉ መውሰዳችሁን እያወቅን ማለት ነው ያን ፕሮፖዛል ያቺ እውቀት የጅማ እውቀቷ ጠቀመሽ ማለት ነ እዚህ ከባለቤቴ ጋር ሆነ ፕሮፖዛሉን ጻፍን እሱ ለሬዚደንሲ ቀድሞኝ ሳይካትሪ ሬዚደንሲ ሲመጣ እኔ ጀስት ብቻይን ፕሮፖዛሉን ፋይናላይዝ አድርጌ በዛ ጊዜ አስር ሺህ ብር ከዞኑ አግንጄ በአስር 1 ሺ ብር ኢንሴኖ የምትባል 1 ኪሎ ሜትር አለች ከቡታጅራ ወጣ ያለች እና እዛ የሄድኩኝ ን ዴይሊ ቤዚስ ፈርስት ዴይ ሰከንድ ዴይ ሰርድ ዴይ እና ፎርቲንስ ዴይ ላይ ብለድ ስሚር እየሰራ ፋንሲዳር ግን ምን ያሎቹ ፓራሲቲም ያላቸው እና 1617 በላይ ፐርሰንት በላይ ያሉት ትሪትመንት ፌለር ነበራቸው አንድ ምናይት ለመቀየር ደግሞ ትንት ፋ ፐርሰንት ፌለር ሬት ምኖር ይሄ አለርት ፒሪየድ ነው የሚል ፐብሊሽ ያረኩ ማለት ነው እንትን ሰራሁት አክ ፐብሊሽ ያረኩት ወደ ሬዚደንሲ ከመጣሁ በኋላ ነው ያንን ፔፐር ኢትዮጵያ ሜዲካል አሶሲሽን ላይ አቀረብኩት አብስትራክቱ ጂፒ ያለች ማለት ጂፒ ያለው ማለት ነው ጂፒ የሆነ ሪሰርች እንድትሰራ የጅማው እርሾ ባይኖር አልችለውም ነበር ነው እና ከዛ እንደወለድኩ ነበር የመጀመሪያ ልጄ አራስ ሆኜ እንትልጅ ተመርጧል ተባልኩ ቤስ ሳይንቲፊክ ፔፐር እና የኢማ መጥቼ አዋርድ ወርቅና ሰርቲፊኬት አገኘው ማለትነ ስለዚህ እሱ እንግዲህ እንደ እርሾ ነው አሁን ከዛ በኋላ ዚ አዲስ አበባ ዩኒቨርሲቲ መጥቼ ሪሰርቾች እንድቀጥልበት ኢቨን ኢንፌክሽስ ዲዚዝ ፐርሲዩ እንዳደርግ ያቼ ጂፒ የሰራዋት እንደ እርሾ ሳቶን አጥቀርም እያስባሉ ብዙዎች የተሳሰሩ ነገሮች ናቸው ማለት ነው እስቲ ስለ ቡታጀር አስቲ በደንብ ነገር እስቲ እንዴት ነበረ ጂፒ ሆኖ መስራት በዛ ጊዜ የነበረው በተለይ ደግሞ ሴት ሀኪሞች በጣም ቁጥራቸው ትንሽ ነበር ና እስቲ ስለዛም ደግሞ ስቲ እንወይ ቡታጀር በጣም ደስ ብሎኝ ካሳለፍኳቸው እውነት ለመናገር እንደ ሀኪም ማለት ነው እንደ በጣም የሚያስፈልገውን ሰው በመርዳት ሳትስፋክሽን የሚለው ነገር ያየውበት ቦታ ነው አክል እኔ ትንሽ እድለኛ ነኝ ምክንያቱም ባለቤት ኦረዲ እዛ በፊት ጉራጌ ዞን የነበረ በኋላ ግን ስልጤ ዞን ስልጤና ጉራጌ ሲለያዩ ስልጤ ዞን የነበረ ቦታ ቅርብ ቦታ አስራ አምስት ኪሎ ሜትር ከቦታ ጅራ እሱ ተመድቦ ነበር እየሰራ ጤና ጣቢያ ስለዚህ እኔ ቡታጅራ ሲሄድ ብቸኛ ሆ እንዲህ ብቸኛ ተመድበ ሄድኩ ማለት ይከብደኛል እሱ ስለነበረ ሞቅ ያለቤት ነው የገባት ማለት ይቻላል ሞቅ ያለ ስለ ግን ትንሽ ቤት ትንሽ ና ሞቅ ያለ እዛ ግን ምንድነው ትልቁ ጥቅሙ እኔ አሁንም አሁንም ድረስ የጤና ባለሙያዎች በተለይ ጂፒዎች እሷን አይነት ነገር ለስድስት ወር የሚሆን ለአንድ ዓመት ቢሰሩ ደስ ይለኛል ዳይሬክትሊ ስፔሻሊቲ ባይገቡ ደስ ይለኛልባይገቡ ለምንድነው መሰለ ምርጫህን ሪፋይን የምታደርግበት ነው አሁን እስከ ኢንተርንሽፕ በተለያየ ምክንያት አንድ ስፔሻሊቲን ልትወደው ትችላለ ብዬ አስባለሁ በእኔ ለምሳሌ ቀለል ያለ ቦታ ከባድ ባለመሆኑ ለምሳሌ ወይ አስተማሪዎቹ ጥሩ ስለሆኑ ወይ በጣም እንደሜንተር የምታየው ሰው ስላገኝ አሁን ቅድም እንዳልከኝ ምናምን ልትመርጦ ትችላል ጂፒ ሆነ ስትሰራ ማለት ጂፒ የሆነ ስትሰራ ትልቁ አድቫንቴጅ ሁሉንም ዲፓርትመንት በሮቴሽን ታየዋለ እና ትሰራል ሶ ያ ምንድነው ለምሳሌ እኔ ኢንቻና ሜድስን ነበር ማለት የተወሰነ ኢንክሊኔሽን ነበረኝ ግን ልክ ስሰራው ግን እኔ ለትልቅ ሰው ማከም እንደምቸገር ነው የገባኝ ነው የምቸግረኝ ትክክል ልሆን አልሆነ ባለ የራሴን ነገር ነው ያኤክስፔሪንስ የምናቀምጡ ህፃናት ስታያቸው ቤተሰብ እንኳን ሌላ ስቶር እየነገረ ልጆች ግን ሪል ራሳቸው ነው የሚሆኑት ና ፋስኔት ያደረገኝ ነበር በጣም ማለት ለምሳሌ ቤት ታምዋል ቤተሰብ አስጨንቀዋል ተጨንቀዋል ል ሲመጡ ግን እንደዚህ ሞቅ ያለ ቤት ሲያዩ መብራት ሲያዩ ሆስፒታል ውስጥ ለየት ያለ ሲያዩ በሽታቸው ትንሽ ቀለል ስለምትላቸው ትንሽ በቃ ደስ ብሏቸው ፈንደቅ ፈንደቅ ሲሉ ቤተሰብ እ እንደዛ ነፍሴን አስወጣው አውጥዞ አምጥዞኝ እዚህ ጫወታል ብሎ ይናደራሉ ግን እ ትንሽ ቀለል ብሏቸዋል እውነታቸውን ነው እውነታቸውን ነው የሚያንጸባርቁት ያ ማለት በሽታቸውን አታገኘው ማለት አይደል የነበራቸውን ነገር ታያለ ከዛ ደግሞ ኤግዛም ታደረጋቸዋለ ዩል ሪቱ ዘሰምድ ያነስ ያ ያ በጣም ሶፍ ፋዝኔት ያደረገኝ ነበር ምክንያቱም እኔ እያላመመው ሰው አመመኝ ብ ሲያስመስል በቃ የሆነ የተወሰነ ነገሮች በማይበት ጊዜ እንዲሆነ ኢሪቴት ያደረገኝ ነበር በተወሰነ መልኩ ና አይንክ ህጻናት በቃ ጥሩ ናቸው ለእኔ ፐርሰናልቲ ብዬ አስብኩ እና ያን ያየውት በምድ ነው ህጻናት ክፍል ጋይኒም ጋይኒ ኦፕስም ሰርጀሪ እንተና ሜድስንም እየዞርን አራት አመት ነው የሰራት ታጅር ውስጥ ለየት የሚያደረገው ደግሞ በቃ ይሄ በቃ በስርዓቱ የተቸገረ ሰው የትም መማሄድ እና ሪፈራ የለ ሲኒየር ሰው ሲኔር የሆነ ሰው የማታገኝበት ግን አንተ እንደ በቃ በገባ መጠን በተረዳው መጠን የምትችለው ድረስ ጥግ የምታከበንበትን ነው ኦፖርቹኒቲ ደግሞ ይሰጣል በዛው መጠን ደግሞ እንድትመስልም እኛሁን ብዙ ጊዜ ሰባት ዓመት ትምህርት ቤት ስንቆያለን እንጂ ላይክ ልጅ ነው ገና የምንወጣው ሶ እዛ በምትቀመጥበት ጊዜ እንደ ሰውም ደግሞ ሶሻል ላይፍም ሌሎች ሌሎች ነገሮችንም የምትማርበት ቦታ ሆኖ ነው ያገኘውት ከዛ ውጪ በጣም ትልቅ ክብር የምታገኝበት ማለት የሰራ ሆ ነገር ይህን ያል ሳይሆን ግን በጣም ትልቅ ምስጋናና ክብር እንደ ሀኪም የምታገኝበት ከበሽተኞች ሲድኑ በቃ ታክመው ሲሄዱ የሚመርቁ የሚያመሰግኑ እና ያ ትልቅ ሳትስፋክሽን ይሰጠኝ ነበረ በቃ ልክ እንደ ሀኪም ውለታ የመለስ ከይ ሰምቲ እነዚ ነገሮች ይሰማሃል እዛ እና ያንን ለማየት በጣም አራት አመት በጣም ትንሽ ሆና ነው ያሳለፍኩት ብዬንም ማስቡ ደስተኛ ነበርኩ ሰርግ ትጠሩ ነበር ሰርግ ለቅሶ ወይም ሁሉንም ነገር ለቅሶም ሰርግም ኢቨን ከዛ አልፎ ራሶ ቤት መሬት እንስጣችሁ በእንት ራሱ ቦታ ውሰዱ መሬት አሁን ይቆጭኛል አሁን ሳስበው ግን እኛ ቤት እንቆይም ያለ እንጂ እንደ ትልቅ ሰው ነው ትሪት የምትደረገው ሶሻ- ሶሳይቲ ሁለት አመት ነው እሱ ጤና ጣቢያ እዛ ያልኩ ቦታ የሰራው ከዛ በኋላ ተቀየረ ብታጅራ ነበር ሁለታችን ሁለቱንም አመት ከእሱ ጋር ነው ያሳለፍኩት እና ኢንጀነራል ጥሩ ቦታ ነው አሁንም ሲሄድ በጣም ጥሩ ስሜት ይሰማኝ በዛ አዲስ ሆስፒታል ነው ባይ ብታጀር አኔ ስገባ ገና ብራንድ ኒው ሆስፒታል ነበር እና የሆስፒታሉን የማቋቋምም ነገሮች ላይ ሁሉ ተሳትፍ ያለው በዛውም ኤች አይቪ ደግሞ ያነ በጣም ትልቅ ፕሮብለም ስለነበረ ቮለንተሪ ካውንስሊንግ ን ትሬኒንግ ተምሬ በኋላም ደግሞ አዲስ ኤች አይቪ ትሪትመንት ሲጀምር ገና ትሬኒንጎች ወስጅ የኤች አይቪ ክፍሉን በማጠናከር ምናምን እሰራ ነበር እንደዚሁም ነርሲንግ ና ኤች ደግሞ ትሬኒንግ ነበር ና እዛም ደግሞ ትሬኒንግ ማስተማር እሰጥ ነበረ ትልቁ ነገር ደግሞ የመጀመሪያ ልጅን እዛ ያለሆነ የወለድኩት ና ቤቱና ሆስፒታሉ በጣም ቅርብ ነው እዛው ጊቢ ውስጥ ነው ቤቱና ልጅ ለማሳደግም በጣም አሪፍ ነበር ለምን ስራ ገብተው ፒዲ ተመልሰ ሄደ ልጅን አጥፍተ ተመልሰ እንደገና ሪዛልት የምታይበት በጣም ጥሩ ቦታ ነው ልጅ ወልደው ራሱ ለማሳደግ በትንሽነቱ ስለነበር ማለት በዛ ጊዜ እና ጥሩ ትዝታ አለኝ ያስባለሁ እስካሁን መጨረሻ ላይ ያነሳሹ ጉዳይ በጣም ጥሩ ጉዳይ ነው እና ለምን ሴቶች ወደ ህክምና የማይገቡባቸው የተለያዩ ምክንያቶች አሉ ከዛ ደግሞ ወደ ስፔሻሊቲ የማይቀጥሉባቸው ደግሞ ሌሎች ምክንያቶች ደግሞ አሉ እና አንደኛው ብለን እኔ ማስበው ሲስተሙ ምን ያህል አኮምሬቲንግ ነው ቤተሰብ መስረታን ከዛ ደግሞ ቤተሰብ ኤክስፓንሽን እና ደግሞ የራስን ደግሞ በትምህርት የመገንባት ሁኔታንም ምን ያህል ሰፖርት ያደረጋል የሚል የተወሰነ ጥያቄ አለን ሬዚደንሲ ሊያዩትም ምናም ጉዳዮች ስላሉ እና እንደዛ ቅርብ ቦታ መሆኑ በጣም ጥቅም ነበረው ማለት ነው ይህ በጣም ጥሩ ጥያቄ ነው እኔ እድለኛ ነው የሚ ቤተሰብ በመመስረት ሁኔታ ለምን መጀመሪያ ማግባት ራሱ ቤተሰብ ሀኪሞች እኛ የምንቸገረው ምድ ማግባት ላይ ነው በተለይ ትምህርትን ስትማር ሰባት አመት ትማራለ ከዛ በኋላ ቀጥታ ደማ ና አሁን አሁን ሬዚደንሲ ትገባለ እና ሳታስቦት በጣም ትልቅ ሰው ትሆናለ ማለት እድሜ በጣም ትልቅ ነው ማለት ሳይሆን ታይትሎቹ ዶክተር መሆን ስፔሻሊቲ ይመስላል ሰብ ስፔሻሊቲ የሚለው ነገሮች ሳታገባ በፊት ከመጡ በተወሰነ መልኩ ኢንሪ ላማሪ ከተጠሙ ወንዶቹ ለመጠየቅ ሊፈሩ ሁሉ እስከሚችሉ ድረስ አይነት ነገር ያጋጥማል እኔ በጓደኞች በማያቸው በተማሪዎች በኩል ሳይ ማለት እኔ ለየት የሚለው ኢንካሬጅ እያረኩ ባይሆንም ተማሪ እያለሁ ነው ጓደኛ ይነበረኝ። በዛ ጊዜ ጓደኛ መያዝ ትክክል ነው የሚል እምነት አልነበረኝም ለምን ከትምህርት ያዘናጋል እና ትምህርት ደግሞ ከተዘናጋ ያቺ ጊዜ ከመለጠች የምትመለስ አደለችም እና አንድ ሰው በመጀመሪያ ትምህርቱ ላይ ፎከስ አድርጎ የሆነ ቦታ መድረስ አለበት የሚል ጽኑ እምነት ነበረኝ ግን ዩኒቨርሲቲ ጅማ ሲሄድ ግን ሁለተኛ ዓመት ላይ ያላሰብኩት ነገር ነው የተፈጠረው ግን መፈጠሩ ግን ደግሞ ጠቅመኛል ዩኒቨርሲቲ ውስጥ እንደምታውቀው ጓደኛ ስትይዝ የምትፈራው ነገር ከትምህርት መዘናጋትን ነው የስ በተወሰነ መልኩ ሊያዘናቀህ ይችላል ግን ሁሉ ነገር ጥሩ ነገር እንዳለው ሁሉ ተጓዳኝ ነገር እንዳለው አለመርሳትና እንዴት አድርጊኑ ትምህርት ወይንም እሱ የሚለው ነገር ነው ዋናው ነገር እኔ አንድ አመት ሲኒሪ ስለነበረ ባለቤቴ ተጠቃሚ ነበርኩ እንደውም ማለት ብዘናገበ ማብሬ ረጅም ሰዓት ከእሱ ጋር ባሳልፍም ያለፈበት ስለነበረ ትምህርት እንዴት ነው አስተማሪውም እንደሚፈልገው ምን ምላይነ ማጥናት ማለት ገብተዋል ከሲኒየር የምትፈልገው ኢንፎርሜሽን በሙሉ ይሰጠኝ ነበረ ስለዚህ ዚጋ ሰዓት ባሳልፍም በዚህ በኩል ደግሞ እንዴት መሄድ እንዳለብኝ ከእሱ አገኘ ስለነበረ ትምህርትን ምንም ሳል ደነቃቀፍ ነው መጨረስ ይቻልኩ ማለት ነው ስለዚህ ትልቁ ነገር ጓደኛ በጊዜ ነበረኝ ማለት ነው ቡታጅራ ሴሄድም ወረ አግብቼ ሄድኮት ከዛ በኋላ ልጅ መውለድ ነው ልጅ ትወልድ ያለው ነገር ምንድን ነው እኔ ራሴ እርግዞኝ ስለማያመኝ ብዙ እርግዝና ላይ አልቸገረም ከወለድኩ በኋላ ግን በተለይ ሁለተኛው ልጅ ላይ ያጋጠመኝ ነገር ብዙዎቹ እህቶቻች ላይ የሚያጋጥም ነገር የመጀመሪያው እንዳልኩ ቡታጅራ ስለወለድኩ ማለት አዲስ አበባ ናክችን የመጥች የወለድኩት እናቴ ጋር ግን እናቴ ጋር ከወለድኩ በኋላ አልሞስት እንትሬ እንደጨረስኩ ነው ብታጀራ የተመለስኩት ረፍቴን የወልድ ረፍቴን የወልድ ረፍታችን ነች ጡት እንግሊዝ ከስድስት ወር አጥቡ እንላለንላላቸሁ በተለይ ደግሞ እንላለን እኛ ፒዲያትሪክስ ደግሞ እውነትም ነው እንዴት አድገ ነው አሁን ሙልቀን አንድ ሀኪም ከቤቱ ወታ እየሰራች እያከመች ስትረስፉል ነው ህክምና መስራት ስትረስፉሉ ሲሆን ደግሞ ጡስ ራሱ አይመረትም ቢመረትም አይወጣ እንደዛ እየሆነ ተመልሳ እንደገና መታጡት ማጥባት ስለማችል አብዛኛዎቸው ቶቻችን ይቸገራል የኔ ያነ ይ ግን ምንድነው ጠዋት አጥብቸ ይሄዳለሁ ይሄዳለሁ ሰርቼ ከዛ መለሳለሁ እንደገና ጥባለሁ ተመልሽ ውጤታ ያለው ስለዚህ ቤት እዛው አካባቢ መኖር በጣም በጣም ጠቃሚ ቤት ባይኖር ደግሞ አትሊስት ሆስፒታል ውስጥ የሚሰሩበት ሆስፒታል ውስጥ ጡት ማጥቢያ ኮርነሮች መኖር አለባቸው እያምናሉ ይሄ ህክምና ላይ ሳይሆን በቃ እንደዚህ ሰራተኛ የሆኑ ሴቶች ባሉበት ሁሉ እኛ እኔ ሁለት ልጅ ወልጅ ነው ከዛ በላይ መውለድ ሳልፈልግ አይደለም ግን አይፈቅድልህም እንት ነው ማለት ስራው ቢዚነት ወልዳ ጨስ ሌላ ሰው ማሳደግ ከቻለ ብቻ ነው እንጂ አንተ ልጅን ላሳድግ ካልክ ያንን አይነት ታይም ለግሪ አታገኝም እና በተወሰነ መልኩ ፋሚሊ መስረት እንዳልኩ ትምህርት ትምህርት ስንል ያመልጥናል ተጨማሪ ደግሞ የስራችን ቢዚ መሆን ደግሞ ልጆቻችን እንደምንፈልገው እኛ እንደምንፈልገው ማሳደግ እንዳንችል ያደርገናል እና እንደዚ አይነት ፋሲሊቲዎች በኢንስቲቱሽን ውስጥ መኖር ግዴታ ነው ብዬ አስባሉ በተወሰነ መልኩም እኔ የጡት ማጥዋት ማለት የረፍቱ በተወሰነ መሻሻል ሁሉ አለበት ብዬ አምናለሁ ሚኒሙም ጡት የሚያጠቡበት ጊዜዎች እስኪ ያልቁ ያቺ ስድስት ወር እስክታልቅ አሁን አራት ወር ነው ረፍታችን ና እሱ እንደ ሴቶች መታገል ያለብን ይመስለኛል በተለይ ደግሞ ተማሪ ሆነው የሚወልዱ ደግሞ አሉ ዋው እሱ ደግሞ በጣም ከባ አሁን ተማሪዎች አሉኝ ትምህርቱ ካሪኩለሙ አይፈቅድላቸውም ረፍት እንዲያደርገው አንድ ወር ውስጥ ወልደው ተርሰው ምን ሁሉን ነገር ጨርሰው ተመልሰው ይመጣሉ ለትምህርትና በጣም በጣም ከባድ ነው እና እኔ ድለኛ ነበርኩ ማለት ይችላሉ በዚህ አጋጣሚ በተወሰነ መልኩም እንግዲህ ኢንስቲቱሽኖችም ባህሎችም ቤተሰብም ሀኪምናት መርጣም መረዳት አለባቸው ያምናሉ ሲስተሙም አኮምዴቲንግ ሊሆን ይገባል ለምን ከኔ ጋር የተማሩት ሴት ጓደኞቼ ከኔ ቢሻሉን እንጂ ከኔ አያንሱ ስለዚህ እኔ የማገኘውን እድል እነሱም ሊያገኙ ይገባል እና ሲስተሙ ደግሞ ተፈጥሮ የተለያየ እንደሆነ ሁሉ ያንንም የሚረዳ ሲስተም መገንባት መቻል አለብን አንድ የምናደርገው በመወያየት ነው ቢያንስ ነገር ገጹ ላይ ምን ሞክራለን አንድ ም ሁለት ምን ሞክራለን ግን ስንወያየው ካሳለፉ ሰዎች ጋር ደግሞ ስንወያይ ጥቅም የሚኖረው ይመስለኛል እንደም አስተማሪዎችም ደግሞ ስለሆናችሁ በኋላ ላይ በደንብ አድቮኬት ልታደረጉ ትችላለች እዚህ ጉዳይ ላይ ና እስ አሁን ደግሞ እንዴት ነው ወደ ህጻናት ህክምና መግባት የተቻለ ወደ ጥቁር አንበሳ ያለሽን ጉዞ ውስጥ ንገር እንዳልኩ የአራቱንም ዲፓርትመንት ስሰራ በተለይ በተለይ ደግሞ ባለቤቴ ሳይካትሪ አንድ አመት ቀድሞኝ ገብቷል ኢንትረስቱ ስለነበር ሳይካትሪ ስፔሻሊቲ ያን በእነሱ ጊዜ የተጀመረው እና ባይጀመር እንተና ነበር የሚወደው ባሽ ናቸው ሁለተኛ ባሽ ነው ሁለተኛ ባሽ የሆነበት ምክንያት ራሱ ላይክ መጨረስ ድሮ አራት አመት ሳንጨርስ ለትምህርት አይፈቀደል በእኛ ጊዜ ማለት ነው ግዴታችን አራት ዓመት ነበር ከሜዲስን ከተማርኩ በኋላ እንደ ቡታጅር አይነት ቦታ ስሰራ አራት አመት ግዴታ መስራት ነበር እና እዛው እያለ ሬዚደንሲ ተጀመረ እ በተፈቀደለት ሰዓት ላይ ሄደ ኢንተርና ሜዲስን ውስጡ ነበረ እኔም ደግሞ በተወሰነች መልኩ እንዳልኩ ኢንተርናል ሜዲስን ነበረ መጽሐፎች ሁሉ አምጥቶ ኢንተርና ሜዲስን እንድገባ ቢያንስ ሁለተኛቸው ይዙ እንድገባ በተወሰነ መልኩ እሱም ያስብ ነበር እኔም እንደዛ ነበር ግን እንዳልኩ ስሰራ እኔ ህጻናት መሆን እንዳለብኝ ውስጤ እዛ መስራት እንዳለብኝ ተሰማኝ ስለዚህ የመረጥ የህጻናት ህክምና የመረጡት ብታጅራ ወኝ ነው አንዱ ቅድም ያልከው ያን ያልኩ ነገር ነው ልጆች በጣም ፋሲኔት ስለሚያደርጉኝ ነው እንጂ ያኔ ልጅ አልወለድኩም ፔዲያትሪክስ በመመረጥበት ሰዓት ፔዲያትሪክስ መጣውኝ ልፈተን አዲስ አበባ ዩኒቨርሲቲ ስፈተን ጥሩ ውጤታ መጣው በእኛ ጊዜ ትንሽ ነበር ቁጥራችን ወደ አስር ማን ሞላ ፕሬዚደንት የገባ ነው ከዛ ስምንት እንመስለኛለን ከነዛ ውስጥ አልፍ የገባው ማለት ነው አክቹሊ እኔ ያቺንም ጥናት ጂፒ ሆኝ ሰርቼ ስለነበረ ፔዲያትሪክስ ስለምን ደሞ ወድ በደንብ ሀሳቧንም ስለገለት ጥሩ ሆኝ ነበር ያለፍኩት ከዛ አዲስ አበባ ዩኒቨርሲቲ ገባው ማለት ነው በጣም ግን አዲስ አበባ ዩኒቨርሲቲ ስገባ በጣም ተቸግሬ የተወሰነች ጊዜ ተቸግሬ ነበር የተቸገርኩት ምንድነው እኛ ብታጅለ በጣም አዲስ ሆስፒታል ነው ጽድት ያለ ሆስፒታል ነው በስርአት ኦፒዲ ነበረኝ ነርስ ጠርቶልኝ ነው ህመምተኛ የሚገባው እንግዲህ ከዛ ኢንቫሮንመንት አዲስ አበባ ዩኒቨርሲቲ ካል ንጠቀዋለ ድሮ በኔ ጊዜ ያለው ዋንተ ጊዜ ያለው ነውንተቀው አሁንም ቢሆን ጥቁር አንበሳ ስቲል ካል ነው የኤመርጀንሲ በጀርባ የምትገባውካርዲክሴንተር ጋር ምትገባትክክል እዛ ደግሞ በቃ ስት መምተኛ በላይ በላይ ላይ በላይ ነው የሚመጣው ማንም አይጠራለም ራስነ የምትሰራው ራስነ ብሪንግ ከማየት ጀምሮ ሁሉ ነገር የምትሰራው ጥቁራ ማለት እሱ ትንሽ አስቸግሮኝ ነበር ለመቀበል ማለት ነው እንደዚህ ነው የሚታከመው ሰው ብዬ ምንም ስርዓት የሌለበት በጣም ብዙ በጣም አድካሚ ግን የሚገርምህ በዚሁ እንደው አንድ ነገር ባነሳ ጥሩ የነበረው አንዱ ብታጅራሆኝ የምቸግረው የነበረው ስርዓት ያላከበረ ሰው ሲሆን በጣም ቆጣ ነበር አሁን እንዳልኩ እንደዚ አይነት ኢንቫሮመንት ሲሆን ለምሳሌ ህመምተኛ ያየሁ ሳያን አንድ ሰው ቢገባ በጣም ጮክ ብዬ ነው ምድነው ነው ስነስርዓት የለም ብዬ በጣም ጮክ ብዬ እናገር ነበር ነርሶችን ትንሽ አቢዝ ካረጉ ሰው ሲጠራ ትክክል ካልጠራችሁ ነው እንደዚ አይጠራም ባገኘት አጋጣሚ ተቆጪ ፐርሰናል ነበር ማለት ዝም ግን ሰው ጥፋት አጠፋ ብዬ ካሰብኩ ግን ጮክ ብሎ ተቆጪ ነበር በቃ ነጭናጫም ናጫም የተወሰነ መልኩ መግለጽ እንደዚ አይነት ፐርሶናሊቲ ነበረኝ ና ያን ካረኩ በኋላ ደግሞ ሁሌ ጊልት ይሰማኛል ለምን እንደዛ ለ ሰው የተቸክረ የመጡት ሆስፒታል እና ኔ ጮክ ብዬ መናገር ነበረብኝ እንደዛ ምናምን ደሞ ልና ራሴን እንገዛለሁ እና ላይ ጮክ ብዬ ተናገ ሁለተኛ ራሴን እንደገና ጊልጥ እና በየቀኑ ይሄ ምልልስ ነበረች ራሴ ላይ እና ለባለቤቴ ስነግረው እስቲ ታሊ እና በየቀኑ እስቲ ስንት ጊዜ ተቆጣው ስንቱን አሳለፍኩት ጥሩ ኢንስደንት የማይሆን ነገር ተፈጥሮ ስንት አሳለፍኩ ለስንቱ ሪአክት አደረግኩኝ የሚለውን ታሊ አርጉ ያለኝ ወረቀት ቁጭ አርጌ ኦፒዲኤ ላይ ያንን ታሊ ማድረግ ጀመርኩ እና በጣም የሚገርመው ያ ታሊ በማድረግበት ጊዜ ራሴን ሁሌ እንዳየው ሪፍሌክት እንዳደረግ ረዳኝ ና በሚገርም ሁኔታ በጣም እንደዛ አይነት ኤፒሶዶች የቀነሱ የቀነሱ መታው ነበር ከቦታ ጅላ ሳልወጣ ማለት ነው እሱ ፐርሶናሊቲ ነው ካዋልቲ ስመጣ ይረዳ እንጂ ያንን ካዋልቲ ውስጥ መስራት በእኔ ፐርሶናሊቲ አስጥሮ እዚጋ ምንተኛ ሌላ ሰው እርጅ እያለ እዚጋ እወጡ እዚጋ ነገር እያለ አይነት ኤንቫሮንመንት መስራት ኬዎስ ነበር የሚሆንብኝ ማለት አይካኖት ሀንድል ማድረግ አልችልም ነበር ከዛ በኋላ ግን በጣም ነው እኔን የረዳኝ ብያስበላ አሁን ተማሪዎች ላይም መምተኞች ላይ እንዲ የድሮ አይነት አሁን አይነት ሪያክት ለምድኒት አሉ ለምደ ልጁ መድኒት አሰጭ ምንድነ ምናምን ጥሩ ነገር ነው ጌተናገር ተወ የምትናገርበት ቶን ግን ትክክል አለም ሰዎች ያን ነገር ያደርጉበት የራሳቸው ችግር አላቸው መድኒት ያልሰጡበት መድኒት ያልወሰዱበት ወደው አለም ዝም ብለ ቀስ ብለሰሰማቸው ተቸግረው ነው ያሉ ል አሉስድ እየተፋባት ሆና እያስታወቀባ ሊሆን ይችላል ወይ እሷ በጣም ቢዚ ሆና ወይ እሷ ታ መልት ፕሪዘንዝ ቀስ ብለሰሰማ እንጂ አውቀው አለም የሚያደርጉት እና ያ ነገሮች በጣም ራሴ ከነበርኩበት ራሴ ያስተካከልኩበት እና ገዛ በኋላ በጣም ስሙዝ መቃጥሮ የተማርኩበት ነው ጥቁር አንበሳ በጣም ጥሩ መሆኑ ምን መጨረሻ ዓመት ላይ ቲጂንግ ሬዚደንት ነበርኩ ሰው ቲችንግ ሬዚደንት ስለነበርኩ ሲጨርስ እኔ እውነት ለመናገር ጥቁር አንበሳ ቀራለው ወይም አስተማሪ ሆናለሁ ብዬ ለአንድም ቀን አስቤ አላቅም የማስበው ሁ ላይ ተመልሼ እኔ ወደው በጣም ውስጥ ያለው እውነት ለመናገር ህመምተኛ መድራት ማለት ሀኪም መሆን በጣም ነው ወደው በሽተኛ በማይበት ጊዜ በጣም ደስ ብሎኝ ነው የምጨርሰው እና እኔ የነበረኝ አላማ ልክ ፔዲያትሪክ ስስ አንድ ሆስፒታል ገባለሁ እና ላይክ ክሊኒሽያን ሆኝ ይቀጥላለሁ የሚል ነው እና ስድስት ወርም አካባቢ ሰርቻሉ እንደዛ ፕራይቬት ነው አክ እየሰራት ያኔት እዚ ማለት አስታወስ ነው ልክ እንደጨረስ ትንሽ ጊዜ ፕራይቬት ትሰራና ትንሽ ብር ማግኘትሃኒሙና ብር ትንሽ ማግኘት ስለምንፈልግ ሁላችንም እኔ ደግሞ ከዛ በፊትም ሬዚደንት ኦፍ ሲሆን አንድ ወር ባለኝ ጊዜ ውስጥ ፕራይቬት ሰርቼ ነበር እና በጣም ጥሩ ፊድባክ ተስቶ ነበር ማለት ከእኔ በኋላ ራሱ አንድ ሀኪም ሄዳ ልትቀጠር ስትል እስከ ዛሬ ሴት ሀኪም ቅጥረን አናቅም ግን ባለፈው ወርቅ አሁባ የቀጠርና ጊዜ በጣም ህመንተኞች ወደዋታል ና ለዛ ነው አንችን የምንቀጥረሽ ብለዋት መታ ምን አርገሽ ነው አንቺ በጣም ምክንያቱም በጣም ትልቅ ሲኒየር ሰው አሜሪካ ሲሄድን የገባውት ለወር ማለት ነው ሬዚደንት ወኝ እሱ በሱ ስታተስ እኔን ሲቀበሉኝ ምን አርገሽ ነው አንቺ እነዚ የተወደረሽና ያችን ትሪክ ነገርኝ ብላኝ ነበር የተለየ ነገር አላለም ግን እናቶችንም ልጁንም ሰማለሁ በቃ ትልቁ ነገር የምወደደው ብዬ ማስበው ለዛ ነው እና ያንን ክሊኒካል ስራ በጣም ኦሪጂ ስለምሰራ እንዳልኩ ፕራይቬት ስድስት ወር እየሰራው ከጥቁር አንበሳ ከትምህርት ክፍሉ ቲችንግ ሬዚደንትም ስለነበርኩ በዛ ምክንያት መወዳደር ትችያለ ወይ ባከንሲ አለ ተብሎ ተጠራው የሚገርም ትንሽ እምትን ብዬ ነበር ማንገራገር የለው ያንቀራቀርኩት በሁለት ምክንያት ነው አንዱ እኔ ማስተማር ችላሉ ብዬ አላስብ ማለት ውስጥ የለም ማስተማር ሁለት እና ክሊኒሻል በሆን ነው የሚለው ነው ውስጤ ያለው ክሊኒሻል በሆን ጥሩ ሰራለሁ ብዬ ስለማስብ ነበርና ተወሰነ ብዬ ማለት እንዳለመቀበል እያሰብኩ ከኔ ቀድሞ ባለቤት ዩኒቨርሲቲ ገብቶ ስለነበረ ስታፍ ሆኖ ስለነበረ። እያኔ ፒችዱ ሊሰራ ስዊድን ነበር ልክ ስጠራ ማለት ነው እና ሲደውል እንዲ እንዲኮ ብለኝ ነበር እና ምናልሻቸው ስለኝ እስካሁን መልስ አሰጡ ዴ ሆስፒታል ዝም ብላይ ማለት ሆስፒታል ስኮንሽኮ ትምህርት ድል የለ መማራት ትችም አይ ግን እኳ አንተ ደግሞ መንግስት ቤት ገብታል ሶስት ሺ አካባቢ ነው ደግሞ እዚያ እኔም ደግሞ እንደዛ ከሆነ እኔ ፕራይቬት ያኔ አስራ አምስት ሺህ ነው የማገኘው ማለት ሰንት ጥፍ ነው ብዙ ጥፍ ነው ጥፍ እና እኔ ፕራይቬት ሰርች ክሊኒሻ ለሆነ አንተ ደግሞ ብትሰራ ይሻላል እኔ ግን በውስጤም ዋናውም ያለው ማስተማሩንም ብዙ አለመፈለግም ስለነበር ነው ኖ እኛ ብሩ ይደርሳል ቀስ ብለን በጊዜው እንደርሳለን እኔ ብጥይሸ ማለት ማለት በመማርም በኦፖርቹኒቲም በሁሉም ነገር ዩኒቨርሲቲ ውስጥ መሆን የተሻለ ነው እና ብሩን ቀስ ብለን እናገኘዋል ብሎ ኖ መግባት አለብሽ ሄደሽ አፕላይ ካላለፍሽ ይቀራል እንጂ እንዴት ተጣተሽ ያለሽ ብለው እሱ ሞስ ፑሽ ያደረገኝ ባለቤት እና እንኳንም ፑሽ ያደረገኝ አሁን እንኳንም አስገባኝ ላለው እና መጭቴ ተፈተንኩ አልፍኩና ደግሞ ጥቁር አንበሳ ገባኋላ አሁን መጀመሪያ ላይ ያልሽኝ ልክ ወደ ጥቁር አንበሳ ስትሄጂ ኢንተርቪው ያደረጉሽ አስተማሪዎች አሉ ትልልቅ አስተማሪዎች የተወሰኑትን ደርሰንባቸው የተወሰኑበትን የደረስንባቸው አይመስለኝም ስ ስለ አስተማሪዎችሽ ነገርኝ እስኪ ለምን አንደኛው ዓላማችን ታሪካቸው ላልተነገረ አስተማሪዎቻችን እድል መስጠት ነው እዚህ ቢኖሩም ባይኖሩም ልናመሰግናቸው ይገባል በእነሱ ትከሻ ስር ላይ ነው እኛ አሁን ያለንበት ቦታ የደረስ እና ስለ እኔ አስተማሪ ልጅ ነኝ ስቲ አባቴም አባቴ አስተማሪዎች ማስተማሪዎች ናቸው ከዛም አስተማሪዎች ሃይስኩልም ከሃይስኩልም በፊት ፐብሊክ ትምህርት ወደጃ ስማር ብዙ አስተማሪዎች ደርተውኛል ሴት ጎበዝ ተማሪ ስለሆን ሞራልን በጣም በቃ ማለት ጎበዝ ናት እሷ ትችላለች የኔ ልጅ ጎበዝ ናት ከማለት ጀምሮ ማለት አስተማሪዎች በጣም እንዳልኩ ትንሽ ሻይ ነበርኩ ማለት ብዙ ጥያቄ የምጠይቅ የምናገር ሰው ባልሆንም በቃ ግን ጎበዝ እንደሆንኩ ሁሌ እየተነገረኝ አስተማሪዎች ጎበዝ ናት ሂሳብ ትችላለች እንዲ ትችላለች ዶክተር ነው ነው እየተባለ ከአባቴ ጭምር ማለት አባቴ ዶክተር ወርቃ ዋያለ ነው ያሳደገኝ አስተማሪ ነበር ከዛም ሀይ ስኩልም ያሉ አስተማሪዎችም ዶክተር ነምቶ ነው እያሉ በጣም እያበረታቱን ያሳድጉ እና ለአስተማሪዎች በጣም ትልቅ ሁለታ አለ አለ በጣም በጣም ማከብራቸው አስተማሪዎች አሉ በስመጠ መጥቀስ አስፈላጊ እንደሆነ ማላቅም ብቻ የአስተማሪዎች ሁለታ በጣም ነው ያለብኝ ይቨን ሀይ ስኩልም ሆኝ ማለት ነው ከዛ ጅማም ያስተማረኝ ከዛ ፔዲያትሪክስም ያስተማረኝ ከዛ ሰብ ስፔሻሊቲ ድረስ ያስተማረኝ ደግሞ ሀኪሞች አለ ለምሳሌ ፕሮፌሰር አማ ፕሮፌሰር አማ አንደር ግራጅዌት ስማር እንግዲህ የሀረር ሰዎች ዘምሮች ስለነበሩ እሱ አለ እየተባልኩ እዛ ያስተምራል ተብዬ ተልኪ ነበር በዘመድ በኩል ማለት እኔ ግን አስተማሪ ሲያቀኝ ስለማልፈልግ አላገኘውትም እና ግን እዛ አስተምሮኛል ልል ነው ፕሮፌሰር እንደዚህ በሰዎች ባሉኝ ባላውቀውም ግን አንደ ግራጁዌት አስተምሮኛል ፖስት ግራጅዌት ፔዲ ስማር ከዛ ደግሞ ሰብስፔሻሊቲ ስማር ሰብስፔሻሊቲ ካሪኩለሙ እኔ የመጀመሪያዋ ነኝ ሰብስፔሻሊቲ የተማርኩት እና ካሪኩለሙን እንዴት ነው ከአደልት ጋር አብረን ብናደርግና አንተ ሜንተር ብትሆን አንድ ሰው ሜንተር ግድታ ያስፈልጋል አንተ ሜንተር ብትሆን ካሪኩለሙን ከአደልት ጋር አሜንድ አድርገን ተሰርቶ ስለው እሺ ነው አዲስ ካሪኩለም እንዲሰራ አብሮኝ ሆኖ እዛ ሜንተር አርጎ ያስተማረኝ ነው አሁንም ደግሞ ስታፍነን አሁን አብረን ኮሊኮን እየሰራ ነው እንደዚህ አይነት ብዙ ሀኪሞች አሉ ማለት አልፈው አንተ እንድትበቃ በእነሱ ትከሻ ላይ ቆመን እኛ እንድናበራ ያረጉን በጣም ብዙ አስተማሪዎች አሉ እኔ ሁሌም ውጭ ሀገር የተለያየ ጊዜ ሲን ሜዲካል ስኩል ውስጥ እኮ የኛ ሜዲካል ስኩል ከባድ ነው ትምህርት አለ ማለት ይቻላል እንደዚ አድርገው እያስተማሩን ማለት እያሳቀቁን እያስተማሩን እያስተማሩ ተማተሽማቀን ተምረን ምናም የሚሉት አስተያየቶች ሲሰጡ ሰማል በአብዛኛው እዚህም ያሉ በተለይ ውጭ ያሉ ደግሞ ሌላ የማስተማር ቦታ የመማሪያ ቦታም ስላገኙ ከዛ ጋር ኮምፔር አድርገው አንዳንድ አስተያየቶች ሲሰጡ እሰማለሁ የስ የተወሰኑ ነው አስተያየት የምንሰጣቸው ነገሮች ይኖራሉ እኔም አሁንም አስተማሪ ስለሆንኩ ሊሉኝ እንደሚችሉ አስባለሁ ግን ግን ሌላ ቦታ ተወዳድረን አልፈን ጥሩ ሀኪሞች ናቸው ተብለን ተቀብለው ሀኪም እንድንሆን ያደረጉን እዚህ ያለው አስተማሪዎቻችን ናቸው የትም ቦታ አሁን ከጅማ አዲስ አበባ ዩኒቨርሲ ሌሎችም ዩኒቨርሲቲዎች የወጡ ተማሪዎች በጣም ኤክሰል አድርገው ነው የሚያሸኑ የስሜሊ ምን ምን አልፈው በጣም ጥሩ ሀኪሞች የሆኑት እና እነኝ አስተማሪዎች አስተምረ ነው እነዚህ ትምህርቶች ተምረን ነው እንደዛ አይደረስ ነው እዚህም በጣም ትልልቅ ሀኪሞች ብዙ ስራ የሰሩ ሀኪሞች የወጡት እነዚሁ አስተማሪዎች አስተምረው ነው መስተካከል ያለብን ነገር አለ የስ ይስተካከላል ግን ስትሮንግ የሆነው ፓርት በጣም ትልቁ በሪሶርስ ሊሚትድ በሆነ ኢንቫይሮንመንት በጣም አስቸጋሪ በሆነ ኢንቫይሮንመንት ውስጥ ተማሪዎችን አስተምረው ብዙ ሀኪሞች ማውጣት የቻሉ ጀግኖች አሉ አስተማሪቻችን እንዴት አሁን ማድረግ የምንችለው ቀስ እያለን እንጠራችኋልን አቅም በፈቀደ መልኩ ለመቅረጽ ምን ለምን ሊታወሱ ይገባል በጣም ብዙ ውድል ትተው ነው እዛ እስካሁን ድረስ ደግሞ አሉ አብዛኞቹ እስካሁን ድረስ አሉ እና ለዛ ነው ችን ጥያቄ ማንሳት የፈለኩት እና ሌላ ደግሞ አንድ ያየሁት ነገር ልክ ሁሉም ባች ሲመረቅ ሬዚደንቶች ሲመረቁ ፎቶ ይላካል ስለዚህ ባለፉ የራሴን ፖስት አድርጌ ነበር ልክ ስጨርስ ስለዚህ አያለው ብዙ ጊዜ አንዳንድ ሰው ጥያቄ የሚያነ ሰው ነው ሴቶች የሌሉት ይላል በየዲፓርትመንቱ ይለያያል ግን ወደ ህፃናት ህክምና ሲመጣ ግን ቁጥሩ የመመጣጠን ነገር አለው ይሄ ነገር እንዴት ነው ሊሆን የቻለው ከዛ ደግሞ እሱን ማያይዞ ሴት መሆንና የህፃናት ሐኪም መሆንስ የሚደጋገፍ ነገር ወይስ አለው ወይ ያንችን እይታ ነገር አይ ን መልሱን በዛው መልሰዋል መሰለኝ እንግዲህ በተለይ እናት ከሆንኩ በኋላ መምነጥ በጣም ቀላል ይመስለኝ የሚሆን ይመስለኛል አንዱ አሁን እንደምታየው በፊት በፊትም ቢሆን ቁጥሮ የተሻለ ነው ፔዲያትሪክ ዲፓርትመንት ሴቶች ቁጥር ከሌላው አንጻር ሲታይ ማለት ነው ግን እንደው የሚፈለግ ያህል በቂ ነው ወይ ብትል ደግሞ ስቲል አሁንም አይደለም ግን ኮምፓራቲቭ አለምናየው ከሌላው ስናየው የተሻለ ቁጥር ነው ያለው ያ የሆነበት ምክንያት ብዬ ማስበው እኔ የተለያውን ዲፓርትመንቱ የተለየ ነገር አድርገ ሴቶች እንዲመጡ ያደርገው ነገር ያለ ሳይሆን ራሳቸው ራሳችን ራሴ ስሎ ሴቶች ፔዲያትሪክስ ዲፓርትመንት ውስጥ መስራትን ስለፈለግን ይመስለኛል ተማሪ የሆነን እንደምታውቀው ተማሪ አንድ ተማሪን ብጠይቀው ፔዲያትሪክስ እንዴት ነው ብትለው ከሌላ ዲፓርትመንት ይቀላል የሚልህ የለም ብዬ አስባለሁ ምክንያቱም አንተም ምስል አዲስ አበባ ዩኒቨርሲቲ ውስጥ ስታይ ፔዲያትሪክ ዲፓርትመንት ኢንተርን እስከ ኢንተርን እስክትሆን ድረስ ከሌላው ዲፓርትመንት በተለየ ብዙ ሪስፖንስብሊቲዎችን ተጭኖብ ብዙ ዲቴዎችን ከዛ ደግሞ ሞርኒንጉን ታስታውሰዋለ ላይክ እነሱ እነሱን ብቻ አይተ ወደ ፒዲያትሪክስ መጣለው ከሌላው የተሻለ ብለው የሚያስቡ አይመስለኝ አንደግራጅ ድረስ ግን አንዳንዴ ደግሞ በደንብ ምንደዛረሙ ተደርገ ስትያዝም ልክ ከጨረስኩ በኋላ ቫሉ ሳረገዋል አሁን እስከምጨርስ ድረስ በጣም ስትያዝ በጣም ሲያድካሚ ሲሆን ምናምን ነው ምትለው ግን ከጨረስኩ በኋላ ያሁሉ ሁሉ ነገር ሁሉ ሜዲካል ስኩል ያለፍከው ጥሩ ሀኪም እንደሆነ ለመሆን እንደሆነ ስለምታስበው ከጨረሱ በኋላ ኤቭሪቲንግን ወደ ፖዚቲቭ የመቀየር ነገር አላቸው ከዚያ ደግሞ ለልጆች ያላቸው ቅርበት ተጨማሪ ይመስለኛል ከዛ በተጨማሪ ደግሞ እኛን አሁን ለምሳሌ በቅርብ ጊዜ ይረዳል የጨረሱ ተማሪዎችን አፕሮች አድርገን ወደ ስታፍ እንዲሆኑ እንጠራ ነበር ስለዚህ ጎበዝ ጎበዝ የሆኑ ሴቶችን ቶሎ ብለን ሌላው ሳይሻማም እኛው ጋር እንዲቀሩ በተወሰነ በኩል ከኔ በፊት ያሉት የዲፓርትመንት ሀላፊዎች ሚና ቀለዋ አልነበርም እንዲቀሩና ስታፍ እንዲሆኑ ከዛም በፊት ግን ደና ቁጥር ፌዲያት ጊዜ በራሳቸው መርጠው ይመስለኛል እኔ እንደመረጥኩት የተለየ ነገር ይኖራል ብዬ ማለት ማለትነው በዛ ድለኞች ነን ትንሽም ቢሆን የሴት ቁጥር ደና ስላለን አሁንም አይተ ከሆነ ሁን ጥቁር አንበሳ ኤሲ ሁነ ከሜጀር ዲፓርትመንቶች በሀላፊነት ደረጃ እኔ ብቻ ነኝ ያለሁት እኛ ዲፓርትመንት እንኳን በትመጣ ይሄ ሁሉ ሴት ስታፍ ኖሮ እስካሁን ድረስ የዲፓርትመንት ኃላፊ የተደረደሩት ነ የተ ከሆነ እንግዲህ አሁን የመጀመሪያው ይህኔ ፎቶ ሊሆን ነው እስካሁን ፎቶ አልለጠፍኩ ማክችል ግን እስካሁን ያሉት ወንዶች ናቸው ያ የሚያሳየው እንግዲህ ሜዲካል ስኩል ውስጥ የሴቶች በሀላፊነት ደረጃ በትልቅ ፖዚሽኖች እና ስቲል እንደሚቀርብ የሚያሳየውና የሄድንበት ነገር ጥሩ ቢሆንም የደረስንበት ነገር ጥሩ ቢሆንም ሴቶች ላይ ስቲል ብዙ መስራት ያለብን ይመስለኛል ሌላ በጣም ትልቁ ክፍተት የማየው የአካዳሚክ ስታፉ ቁጥር ላይ ሴቶች ቁጥር የተሻለ ሆኗል ግን የሴቶችን ደረጃ ብታይ ደሞ አሁንም እንደ ወንዶች አጥጋቢ አይደለም አሁን ዩኒቨርሲቲ ውስጥ ፕሮፌሰሮች አሉ ዩኒቨርሲቲ ስለሆነ ፕሮፌሰሮች አሉ ከዛ አሲስታንት አሉ እና ከዛ ነው እና አሁንም የሴቶች ቁጥር ወደ ታችኛው የማዕረግ ደረጃ ላይ አመዝኖ ነው የምታየው ቁጥሩ ብቻ ማነሱ ሳይሆን ትልልቅ ፖዚሽን ላይ የሴቶች ቁጥር ስቲል አነስተኛ ስለሆነ እዛ ላይ ብዙ መስራት አለብን ብዬ አስባለሁ እኛም የተወሰነ የምንሰራቸው ነገሮች አሉ ዩኒቨርሲቲ ውስጥ የምንሰራቸው ነገሮች አሉ ከዛም በላይ መስራት አለበት ብዬ ያስባለ ብዙ መስራት አለብን ብዬ እላለሁ ሴቶችን ወደ ሀላፊነት ብናመጣ የተሻለ ሆስፒታል የተሻለ ትምህርት ኢንቫሮንመንት ይመጣል የሚል ትልቅ እምነት አለ በዚህ እና በህጻናት ክፍል በፔሪያትሪክስ ዲፓርትመንት ላይ ለእኔ ሜሞረብል የነበሩ ጉዳዮች ያሉ አንደኛው የአሰስመንት ሲስተም ስታንዳርዳይዝ ኤግዛም ነው ያለው እሱ በጣም ኢንቫይቲንግ ነው ለተማሪም ስታንዳርዶች ያሉ በዛ መሰረት እንፈተን ነበር የጽሁፍ ፈተናው ኬዞች ነበሩ አሁን ተቀይረው ከሆነ አላቅም ግን መቶ ኬዝ ነበር የምንፈተነው ስለዚህ ገና የሲዋን ጀምሮ ሴቱም ፈተና የኳሊውም ኬዞች ናቸው ስለዚህ በጣም ሞሮፍ ሰብጀክቲቪቲ ትንሽ ለመቀነስ ተሞክሯል ማለት እኛ ጋር አሁን ሌሎች አሁን አዳፕት እያደረጓቸው የመጡ ግን አንደግራጅዌት ትምህርት ቤቱ አሁን ለኳሊቲ ኢምፕሩቭመንት ሲሰሩ ብዙ ነገሮች ሌሎች ዩኒቨርሲቲዎች ሌሎች ዲፓርትመንት እንዲወስዷቸው ያደረጓቸዋሉ እኛ ጋር ብቻ ነበር ፕሪሰፕተርሽፕ ለምሳሌ አንደግራጅዌት ሲዋን ስትሆን ሁለት ሶስት እየወንክ ለሲኒየር ሜንተር እንዲያደረገ ማድረግ አሁን ሁሉም ኢምፕሊመንት አድርጎት እየተባለ ነው አራተኛ ዓመት ላይ ሞርኒንግ ለማቅረብ ለምሳሌ ሞርኒንግ እና ራሳችሁ እንድታቀርቡ እኛ ዲፓርትመንት ነው የተጀመረው ቅድም ያልካቸው ኦስኪ ስቲል ስትራክቸርድ ሆኖ ጥሩ የሚሰጠው እኛ ዲፓርትመንት ነበር ለረጅም ጊዜ እና በተወሰነ መልኩ እንዳልኩት አሁን ብዙዎቹ አዳብት ሪሰርች ለምሳሌ ሬዚደንት ለረጅም ጊዜ ዲፓርትመንቱ ፔዲያትሪክ ብቻ ነበር የሚያሰራ የነበረው አሁን ሁሉም ሬዚደንት ሪሰርች ሳይሰራ እንዳይወጣ ተደርጓል እና የእኛ ዲፓርትመንት እና ነገሮች ላይ ጠንከር ያለ ሌላኛው ሜሞረብ ላይ ነበሩ ደግሞ ሞርኒንግ ነበር ለምር የምርም ቲችንግ ቦታ ነበር በጣም ምንፈራ ስንገባን ፈርተን ነው ደም ትልልቅ ሰዎች በደንብ ሲናገሩ ኬዝ ዲስካሽን በደንብ ላይ ብ ነበር የነበረው ኬዝ አመራረጥም እንደዛ ና ከእናንተ ጊዜ ከነበረው አንጻር እኔ እንኳን ከወጣው ራሱ አንድ ስድስት ዓመት ሆነ መጨረሻ ከተሳተፍኩ እናንተ ጋር ነው አሁን ካለውም አንጻር ስ ቲቺንግ ሂደቱ ላይ በጣም ኢምፓክት አለው አስባለሁ ሞርኒንግ ሴሽን እና በተለይ ደግሞ ፔዲ ላይ ሲሆን ደግሞ የምርም ቲችንግ ሴሽን ነው እዛ ላይ ነው ከዲፓርትመንት ዲፓርትመንት ይለያያል እና ስ እየተወንድ የእኛ ሞርኒንግ አርባ አምስት ደቂቃ ነው ያው ሻርፕ ስምንት ማለት ሁለት ሰዓት ይጀምራል እስከ አርባአምስት ደቂቃ አባአምስት ከሁለት እስከ ርብ ጉዳይ ሶስት ማለት ነው አርባ አምስት ደቂቃውን ኢንተርን ያቀርባል ሬዚደንት ያቀርቧል። ትንሽ የምንሽን ነው ጁሪ አይነት ወይም እንዴት ነው የሚገለጸው ማለት የሆነ ዛፍ ማለት ማቅረብ ብቻ ሳይሆን እንደ ተፈታኝም አይነት ፈተና የምትፈተንበት አይነት የሚመስል አይነት ኤንቫሮንመንት ያለው ይመስለኛል ፊት ለፊት ታቀርባል ከዛ ትጠየቃለ ኢንትሮጌት በየሰዓቱ ጥያቄዎች ይመጡበል ጥያቄው ከቺፍ ሬዚደንቱ ሊሆን ይችላል ከሲኒየር ሀኪሞች ከፊት ለፊት ትጠየቃል ከዛ በፊት እኔ ሞርኒንግን ለየት የሚያደርገው ደግሞ ከመግባታቸው ሞርኒንግ ከመግባታቸው በፊት ያለው ሴሽንስ ማለት አስታውሰው እንደሆነ እኔ እንዳሁም በጣም የምፈልገው ና ሞርኒንግን በጣም እንዲኖር የምፈልግበት ነገር ሁላችሁም አቅራቢ ሁሉም ሰው አይደርሰው ግን ሁሉም አቅራቢ ነኝ አቅራቢ ሊሆን ይችላል ድንገት ነው እኔ ጋር የሚጠየቀው ብሎ ነው የሚያስበው ሰው ለጠዋት ትናንትና ሬዚደንቶቹ ቲም ሲኒየር ሬዚደንት ኢንተርኑንም ሌሎችም ሬዚደንቶች በሙሉ እንደ ቲም አድርገው እያንዳንዷን ኬስ ዲስከስ ያደርጋል ትልቁ ትምህርት ያለው እዛ ጋር ነው ማለት እዛ ላይ ብዙ ተምረን የምትመጣ ዜን ኦቨርናይት ደግሞ እነዚ ኬዞች ላይ ታነባል ማለት የምታቀርበው ላይ ኬዝ ቤዝ የሆነ ሪዲንግ ይኖራል ሶ መጀመሪያ ክለርክ ኢንቨስቲጌት አርገዋል ዲስካስ ተደርጓል ከዛ ቀጥሎ ደግሞ ኦቨርናይት አንበበበታል ከዚ ጠዋት ደግሞ ትጠየቃል ጠዋት ስትጠየቅ አስፈሪ ኢንቫይሮንመንቱ ጥሩ ነው ብዬ አላስብም ግን በተወሰነ መልኩ ደግሞ መፍራት ኮንሰንትሬሽናችንን ደግሞ ይጨምራል በተወሰነ መልኩ ባንፈራና ሪላክስ አድርገን ብንመጣና ዘና ብለን ብንመጣ ምንም ሳይመስለን ሳናነብ ልንመጣ እንችላለን። በተወሰነ መልኩ መፍራት አለ ግን ሜቢ ትንሽ መስተካከል ያለበት የፍርሃቱ መጠን ትንሽ ቀዝቀዝ ቀለል ቢል እና ትንሽ ፍሬንድሊ ኢንቫይሮንመንት እንዲሆን አሁን ያለው በተቻለ ጥረት እያደረግ ነው ከበፊቱ ቢ ቶናችን ዘወይ ስንጠይቅ ቶኑ ቢ ደግሞ አንዳንዴ ደግሞ ከዛም አልፎ ደግሞ ጠንከር ያሉ ቃላቶችን ሲኔር ማለት ለምሳሌ በማልመለስበት ጊዜ ላይ የሚሰጡ ፊድባኮች ሰውን ትንሽ ስቅቅ የሚያደረጉ አይነት እንዳይሆኑ ኢንቫይሮመንቱ ትንሽ ቀለል ያለ ኢንቫይሮመንት እንዲሆን በተቻለ በየጊዜው ፊድባክ ሬዝኖቻችን እንዲሰጡ እናደርጋለን አሁን የሰጡንን ፊድባክ ሲኒሮች ቁጭ ብለን እንደዚህ ተብለናል እንደዚህ ተብለናል እያልን ራሳችንን ለማስተካከል ጥረት እያደርግን ነው ከዛ ውጭ ግን እንዳልኩ በጣም ትልቅ እኛ አንዱ በጣም ትልቁ ቲችንግ ሴሽናችን ለኢንተርንም ሬዚደንትም ሞርኒንግ ሴሽናችን ነው ብለን ነው የምናምነው እስካሁንም እንደዛ ነው የቀጠለው ቢ አሁን ቀርብ ጊዜ ያሉት ነገሮች ለየት የሚለው ኒዮናቶሎጂ ማው ወደፊት ካርዲሎጂ የተባለ በተወሰነ መልኩ ሞርኒንጉ የሬዚደንት ቁጥር እየበዛ ስለሆነ አንድ ሞርኒንግ ሰባተኛ ፎቅ የምታውቀውን ወደ ተለያዩ ትንንሽ ሞርኒንጎች እየቀየ ነው እዚህ ስቴስት አትሊስት ሶስት ሞርኒንግ ሴሽን ነው ያለን ሶስት ቦታ ወደፊት እየሰፋ ደግሞ ይሄዳል ብያስባ ይሄ ነገርም ሰርጀሪ ላይም ተመሳሳዊ ጉዳዮች አሉ አሁን እኔ ጀነራል ሰርጀሪ ስለሆነ የተማርኩት አሰ ፐርሰናል ኦፒኒን ያው በጣም ያንግ ነኝ እንደዚህ አይነት ኦፒኒን ለመስጠት ግን ከጥቅሞ ጉዳቱ ያመዘናል የሚል ይታለኝ ለምን ጀነራሊስት ሆኖ ለሚወጣው አታች ሲያደርግ ሲሄድ ብቻ ነው የሚያገኘው ማለት በፊት የነበረው ሁሉም አንድ ቦታ ነበረ እኛ ያለንም ሁሉም አንድ ቦታ ነበረ የነበረው ግን ደግሞ አተ ሴም ታይም ደግሞ ሳይንሱ አድቫንስ እያደረገ ነው ስለዚህ አንድ ቦታ ተሰብስቦ መቀጠልም ደግሞ አይችልም ያንቺ የታ ደግሞ ምንድን ነው እዚህ ጉዳይ ሬዚስታንስ ነበረ አሁን እንደዚህ ሞርኒንጎች እየከፈልን ለመምጣት ትንሽ ለመቀበል ተቸግረን ነበረ ግን ምንድን ነው መሰለ ስፔሻሊቲ ከዛ ደግሞ ሳብ ስፔሻሊቲ የእድገት በ ነው እያደግ የምትመጣ ለአንደር ግራጅዌት የበፊቱ ኢንቫይሮንመንት ነው የሚመቸው ሁሉም ሰው ያለበት ሁሉንም ጥያቄዎች ቢጠየቅ ከሁሉም አንግል አንዴ ቢያገኝ አለ ቁጥሩ አነስተኛ ከሆነ ማለት ነው ግን ብዙ ቁጥር አንደግራጅዌት ካለና ሬዚደንት ቁጥር ብዙ ካለ ደግሞ አንድ ክፍል ውስጥ አርጌ ላርግ ስትል ሁሉ የምትጠይቀው ከሆነ ግሩፕ አያልፍልህ ምክንያቱም ያለ አርባ አምስት ደቂቃ ነው አርባ አምስት ደቂቃ ውስጥ ሁሉንም ሬዚደንት ሁሉም ኢንተርን የሚያቀርብበት ኤንቫይሮመንት አታገኝም። ስለዚህ አሁን ሌሰር ኢቨን ነው የምትመርጠው ማለት ነው የሚሻለው አሁን ባለው ሁኔታ ግ አስገዳጅ የሚሆነው በስፔሻሊቲ ሞርኒንጎች እንዲሁም ስፔሻሊቲ ሞርኒንጎች እንዲሆኑ ማድረግ ነው ግዴታ የሆነው ያ ለፌሎ ለሬዚዳንት ለሬዚደንት ጥሩ ይመስለኛል ለአንደ ግራጅዌት ነው ትንሽ አሁንም የተወሰኑ ቦታዎች ብቻ ገብተ ልትወጣ ትችላለ ሁሉን ምላታደርስ ትችላለ በአስር ሳምንት ውስጥ እኛ እሱን ምን የምናደረግበት ነገር እንዴት ነው ማድረግ ያለብን እነሱም ተምረው አቅርበው የሁሉንም ዲፓርትመንቶች ማየት የሚችሉበት ነገር እንዴት ነው የምናደረገው ብለን እኛ አሁን ሁሌ የምናደረገው ምንድን ነው ሰኞንና አርብን በየተለያዩ ሞርኒንጎች ይደረግና ሮብን ስቲል እስካሁን ድረስ አንድ ላይ ነው የምናደረገው ሁሉ ስለዚህ የሮብ ሞርኒንግ ስቲል የድሮን ቫይቭ ሁሉንም ሁሉም ሰው ሁሉም ያለበት ላይ ሞርኒንግ እንዲያደርግ እና እዛ ላይ ስፔሻል ሴሽኖችም ካሉን የተለየ እንደ ኦዲት አይነት ነገሮች ወይ ቺፍ ሬዚደንት የምንሸኝም ከሆ አላለ የተለየ ኦኬዥን ከሆነረም ሮብ ሁሉም ዲፓርትመንት አንድ ላይ ነው እና እየተከፋፈልን እስቲ ላ እንደሆነን ነውየእንደዛ እያደረግን ነው ሌላ ደግሞ ከፔዲ ቆይታዊ ትዝ የሚለኝ ልጆች ትንንሽ አዋቂዎች አደሉም ትላላቸው ሁሌ ነው ምትል ማለ የመጀመሪያ መስመር ትመስለኛለች ስንገባ ምንባለው እና ከዛ የልጆችን ጥንካሬ ብዙ ሰው ደግሞ የሚረዳ አይመስለኝም አታሳይም ታይም ከዛ ደግሞ ብዙ ኬዞች ያጋጥሟቸዋል ለየት ያሉ ስ እያዋዛሽ በእነዚህ መል ስ ንጫወት ደግሞ ጉንፋን ስለያዘኝ ስስቅ ትመጣለች እንትን እና ያንን እኛ የምንልበት ለመሰለ ሁሉ ሰው የሚመስለው ማለት ስ ለትልቅ ሰው ያለው ነገር እንስ አርገኸው በትንሹ ለልጅ መሆን ይችላል የሚለው ነገር እንዳይሆን ነው ማለት ትልቅ ሰውን አንድ ኢንተርኒስት ማለት ነው ሁሉ ነገር እንስ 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 አርጓት ህክምናውን ለልጅ ማድረግ ይችላለ ወይ ማለት ስሞል አደልት ነው ብሎ ካሰበ በቃ ኢንተርኒስ ተምሯል ፒዳሽ ያስፈልገው ያ ዩኒክ ናቸው ችለን ዩኒክ ያኖት ስሞል አደልት ማለት በቃ አድልት አደለም ሰዎች እንደዛ እንዳያስቧቸው ነው ማለት በሚገርም ሁኔታ ለምሳሌ ኤግዛምፕል ላስረዳ እንደዛ አለመሆኑ ችይቪ በሽታ ሲመጣ መድኃኒት መጀመሪያ አልነበረንም እንደመሳሳው እስከዛ በኋላ መድኃኒቶች የመጡት መድኃኒቶች መጀመሪያ እንደ ኤዚቲ ሌሎች መድኃኒቶች ሲመጡ ህጻናት ጥናቱ ስ አልተካተቱም ለምን የህጻናት ላይ ጥናት መደረግ የለበትም የሚል ማለት መጀመሪያ መሞከር ያለበት በጤነኛ እና አደልት በሆኑ ነው ከዛ በኋላ በሽተኞች እያላለ የሚሄዱ ጥናቶች እና ልጆችን ካለመጉዳትም ማለት ልጆችን ከመጠበቅም አንፃር ተብሎ በሽታው ግን አደልትንን በያዘበት ጊዜ እናት ስለታመሽ ከእናት ወደ ልጅ ሆኖ ልጆች ታማው ነበረ ስለዚህ መድኃኒቱ ለልጆችም አስፈላጊ ነበር ለትልልቆቹ እንዳስፈልገውሉ ለልጆችም ያስፈልግ ነ ሰ ምንድን ያሰቡት ዚያር ስሞል አደልት ብለው ቴስት አልተደረገም የአደልቱን በሚኒሞ ማለት በትንሹ ዶዝ ሰጧቸው ማለት ነው በሽታው ልጆቹን አልማረም ጥናቱ ግን ልጆቹን አውጥቷቸው ነበር ቢካዝ ህጻናት ላይ ጥናት መሰራት አይችልም ስላል አደልቶቹ በጥናት እየታየ ዶዙ እየተስተካከለላቸው ኢፌካሲው እየታየ ሴፍቲያቸው እየታየ ነው የተሰጣቸው ጥናት ላይ ስለሆኑ ማለት ነው

ሀምሳ ኪሎ ከሆነ አስር ኪሎ ነው ስለዚህ ለሀምሳ ኪሎ ይሄን ያህል ነው ምሰጠው ለአስር ኪሎ ይሄ ነው ብለ መቀነስ አትችልም። ብዙ ጊዜ እንዳ ፐር ኪሎግራም ሄደ ልክ አደል ስደርስ እንዴት ነው መድኒት ፐር ኪሎግራም እየሰጠ ማክሲመም ዶስ ሲደርስ ነው አደልት ዶስ የሚባለው እንጂ ኢትስሎት ለአስር ኪሎ የሰጠውን አባስ ብትሰጠው አይሆንም አይሆንም ሶ እሱን ለማለት ነው ዩኒክ ናቸው ልጆች ለብቻቸው ለራሳቸው መታከም ያለባቸው እና ዚያ ኖት ሞነት ብቻ ያልክ ኤግዛምፕሎች መሰት ይችላል ለዛ ነው እና እንደዛ ብሎ እንዳያስቡ በትልቁ የምናሳስበው ለዛ እንዛ ነው እና ልክ ፔዲ ከሰራውበት ዋርድ አንደኛው ዲ ሰን ነበር ሄማቶሎጂ ዋርድ ማለት ነው እና ከዛ ውስጥ ያው ልጆቹም ይቆያሉ ልደታቸውም እዛው የሚከበረው እዛው ማደግ ይጀምራል እና አንድ ቀን አንድ ልጅ ያለኝን ልንገርሽ ነው በለምን እስከምን ድረስ ስለማረሰው እና ዲሰቨንን ሁለት ቦታ አድል የሚከፍለ አርዱ ስለዚህ አራት ሳምንት መሰለኝ በኛ ጊዜ ያታቸው ያደረግ ነው የመጀመሪያው ሁለት ሳምንት በዚህኛው ሁለተኛው ሳምንት በዛኛው ነበር ልጁ ማለት ነው እኛ ነበርንጉ እሱ አንድ ክፍል አለው እዛ ቆይተዋል ወሩን ሙሉ ነበር ከዛ በፊትም ነበር ቆይተዋል ከኛ በኋላም ምና ለካ አይተዋል ሁለት ሳምንት መምጣት እንዳቆምን አይተዋል ከዛ ምናለኝ መጣና ለምድ ነሆነ የቤት መምጣት ያቆማችሁት ታ እና አረሳትም እስከ ማለትነውመለው ብትወጣ ኖሮ አይም ከዛ ደግሞ የእሱን ክፍሉን ዋርዱን የእሱ ክፍሉን ቤቴ ነ ያላት እናረሳትምምን ብለመለስ ከባድ ነው ያው እንመጣለን እንለዋለን ሄደን ኩኪ ሲዘን እንሄዳለን ግን ልጆቹ ያድጋሉ እዛ ውስጥ እና ያቺ ነገር እስካሁን ታጋጭልብኛለች እና በተለይ ደግሞ ከዛ ደግሞ አምስተኛ ይሄዳሉ ከዛ ይመለሳሉ ሁም ሌሎችም እንደ ተስፋ አዲስ ሌሎችም ድርጅቶች ውጭ ይረዱናል በጣም ረጅም ጊዜ ስለሚወስድ ህክምና ያለንም አልጋ በጣም ሊሚትድ ስለሆነ እኔ በዚሁ ካነሳልኝ አይቀር ህጻናት ሆስፒታል ያስፈልጋቸዋል ባይ ማለት በእንደዚ አይነት በአንድ ፍሎር ላይ ታቃል ጥቁሩ አንበሳ በጣም ከባድ ህመም ያላችሁ ነው እስካሁን ድረስ የሚመጡት ካንሰር በሽተኞች ደግሞ አሁን አሁን ትንሽ በየቦታው እየተከፈተ ነው እንጂ በቃ ዋናው የህጻናት ካንሰር ህክምና ሴንቴር ያሉ በእኛ ሆስፒታል ውስጥ ነው እና በአንድ ፍሎር ወይም አንድ ፍሎር ከግማሽ ነው ፔዲያትሪክስ እንደ አገር ልጆች ሆስፒታል ያስፈልጋቸዋል ችልድረን ሆስፒታሉ ዴዲኬትድ የሆነ የአገርም ስልጣኔ ወይም የአገር ማደግም መለኪያ ነው መለኪያ ነው ብዙ አፍሪካ ሀገሮች የላቸው እንትን የምታይበት ነው ስለዚህ የችልድረን ሆስፒታል ቢኖር አሁን ሰባተኛ ፎቅ ነው አንተ አለኝ ያ ኢንቫይሮንመንት አሁን ለልጆች እውነት ለመናገር ርጭን ጊዜ የሚታከሙበት ኢንቫይሮንመንት አይደለም ልጆች መጫወት ይፈልጋሉ ማለት ምን አይነት የሚወሰድ ቢሆን የሆነች ቦታ ሮጥ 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 የሚሉ ባት ታስፈልጋቸዋልጫወትበሲበዲሪደርግን ኖርሜሊ ግን ግን የችልድረን ሆስፒታል የማየት አጋጣሚ ካለ በቃ በጣም ሰው ዲኮሬትድ ነው ግሪኒሽ ነው ግሪን አለው መጫዎች አለው ሀኪሞቹ ሀኪም ላለመሰል ጥረት ያደረጋሉ ኖርማል ልብስ ለብሰው ማለት ኢንቫይሮመንቱን ሆስፒታል እንዳይመስል በጣም ማድረግ እና ያንን ለማድረግ ሆስፒታል ሲኖር እንጂ ከአደልት ጋር አብረት ከተጨፈላቅና የሆነ ፍሎር ሲኖር እንደምትፈልገው ልጆች የሚፈልጉትን አይነት ሰርቪስ መጠት አይቻልም እና እኔ ምኞቴ ሁሌም ያ ሆኖ እንደዚህ አይነት ሆስፒታል ውስጥ መስራት ብችል የልጆች የሚያስፈልጋቸው ነገር ተደርጎ ማለት እንደዚ አይነት ይሆናል ብዬ ደግሞ ተስፋ አርጋለሁ አሁን ባለው ቅድም ያነሳሽልኝ አካዳሚክ ስታፍ ሆን ስለዚህ የሆነ ሳት ላይ ተማሪ ትሆኛለሽ የሆነ ሳት ደግሞ አስተማሪ ኦቨርላፕ ኦቨርላፕ እያደገ ነው የሚሄዱ ከዛ ጎን ለጎን ደግሞ የሪሰርቹ ጉዳይ ደግሞ አለ ከዛ ስ የአካዳሚክ ሄራርኪ አሉ ወደላይ ወደላይ እያደገ የሚሄደው ስለዚህ አንደኛው ሄራርኪ የስፔሻሊቲ ሄራርኪው ነው ሁለተኛው ደግሞ የዩኒቨርሲቲ ሄራርኪ ደግሞ አለ እሱን ሂደትና አሁን እስከ ወዳለሽበት ሁኔታ ደግሞ እንምጣ እዛን ነው ያይ የክሊኒካል ሃይራርኪ እንግዲህ ጂፒ አራት ዓመት ሰራ ከዛ ቀጥሎ ጥቁር አንበሳ ነው ያለውት ጥቁር አንበሳ ስኖር ሶስት ዓመት ሬዚደንሲ ሰራው ስድስት ወር ጋፓውን ቅድም ያልኩ ስድስት ወር ውጭ ሰራ ተመለስኩ ማለት ነው እና የረዳት የዩኒቨርሲቲ ስታፍ ስትሆን ማድረግህ በዩኒቨርሲቲው ነው የሚሰጥ ሰው በጤና ጥበቃ ኤክስፐርት ምናምን ተብሎ የሚሰጥ አንድ ፔፐር ስለነበረኛኔ ለ አይ ከመጀመሪያ ደረጃ ወደ ሁለተኛው ደረጃ እርገኛ በክሊኒካል እሱም ብዙ ስለማለቁ በዩኒቨርሲቲ ግን ረዳት ፕሮፌሰሩ ተቀጠርኩ ማለት ነው ረዳት ፕሮፌሰር ትንሽ ቆይት ብያለው ማለት አራት ነው ስድስት አመት በመሀል ሰባት ካልወጥች ያለው አምስት ዓመት ሰርቻለሁ አምስት ዓመት ከሰራው እና ከሰባት ጋር አንድ ላይ ከሰራው በኋላ ነው ተባባሪ ፕሮፌሰር የሆንኩት ተባባሪ ፕሮፌሰር ከመሆኔ በፊት እንግዲህ እንደገና ተምር ያለው መሀል ላይ የተማርኩት ምንድን ነው ማስተር ሲምፐብሊክል ከፍዬ ከመቀለ ዩኒቨርሲቲ ጋር አዲስ ኮንቲኔንታል ይሰጥ ስለነበረ ሁለት አመት ተማርኩ ያን የተማርኩበት ምክንያት ምንድን ነው እኛ ክሊኒሽኖች ያው ታውቃለ ክሊኒሽያኖች በአብዛኛው ህመምተኛ እናክማለን እዛው እንስራለ እናስተምራለን ዩኒቨርሲቲው ሶስት ፒላሮች አሉት ቲችንግ አለ ሰርቪስ ዋናው ነው ሆስፒታል ስጦ ከዛ ደግሞ ሪሰርች አለ ሶስት ፒላሮች ናቸው ያሉት ሁለቱ ላይ ጥሩ ነን እኛ ማስተማር ማስተማርና ሰርቪስ መስጠት ላይ በጣም ቆብስናል አንደኛው ሀገራችን ምታጥረው ሪሰርች ላይ አጠር ጥላለች በአብዛኛው ቢዚ ከመሆናችን አንጻር ብቻ ሳይሆን ሪሰርች የመስራትንም አቅም እንደምንፈልገው ስለሌለንም ነው የሚል እምነት ስለነበረኝ ጅማ የተወሰነ ፐብሊክ የተማርኳት እንዳለች ብትሆንም ፐብሊክ መማር አለብኝ ብያስብኩ ፐብሊክ ልዝ ስማር ክሊኒካል መስራቴን ስቲል እየቀጠልኩ ነው የተማርኩት እንደምቀጥልም እያወቅኩ ነው የተማርኩት ከዛም በኋላ እንዳ ብዙ የክሊኒካል ክሊኒካል ሪሰርች ሜትሮሎጂ ወስጃለው ከጃን ሆፕኪንስ ስኩል ኦፍ ፓብሊክ ልዝ ጃን ሆፕኪንስ ብሉምበርግ ስኩል ኦፍ ፓብሊክ ልዝ ጋር እንደዚሁ በሜፒ ከሳንዲያጎ ጋር የዋን የር ሁ የሚሰጡትን እነሱን ተጨማሪ ኦልሞስት ፐብሊክ ልዝ ላይ ወደ አራት ዓመት የሚሆኑ ትሬኒንግ አለኝ ከዛ ሰብስፔሻሊቲው ደግሞ ሰራው ማለት ነው ሰብስፔሻሊቲንም ስሰራ ስቲል ማረጌ ረዳት ፕሮፌሰር እያለው ሰብስፔሻል ሰብ ሰብስፔሻል የሁለት አመት ትሬኒንግ ነው ሁለት አመት ትሬኒንግ ስሰራ የአዲስ አበባ ዩኒቨርሲቲ እና ወደ አራት ወር የሚሆን የውጭ አታችመንቶች ነበሩ ማኪል ዩኒቨርሲቲ ካናዳ ውስጥ የሁለት ወር ተኩል እንደ ፌል ሆኝ የሰርቻለሁ ተቀጥሬ ተወሰነች ብር እና ቃቱ መጣው እንደገና አናዘር ቱማንዝ ደግሞ ኤምሪ ሲዲሲ ያለበት ኤምሪ ችለን ሆስፒታል ኦፍ አትላንታ ይባል ና አሁንም ጆን ሆፕኪንስ ሆስፒታሎች በተለይ ጆን ጊዜ ች አይቪ በጣም ብዙ ታካሚዎች ስላሏቸው ጆን ሆፕኪንስ ሆስፒታል ውስጥ ለመስራት ችያሉ ማለት ነው ሰብ እነዚህን ሰብ ግን እዚህ ማስተማሪ ነበርኩ እንዳልኩ አራት ወሯን ነው ውጭ ንኮት እጅ እዚህ እያስተማርኩ ነው የተማርኩት የመጀመሪያ ተማሪ እንደመሆነ ይመጠን ውጭ አራት ወር ብቆይም እዚህ ደግሞ እየመጡ የሚያስተምሩ ነበሩ ሜፒ ስለነበር ያኔ በዛ ግራንት እየመጡ አስተማሪዎች እያስተማሩ ነው የተማርኩት እና ከአደልት ጋር ካለው ኢንፌክሽስ ዲዚዝ ፌሎሽፕ ጋር ከነሱ ጋም ኮርስ በመውሰድ ነው የተማርኩት እና በሀገር ውስጥ ሰርቲፋይድ የመጀመሪያዋ ነኝ በፒዲያትሪክ ኢንፌክሽስ ዲዚዝ ማለት ነው ስለዚህ ምንድነው ወደ ትምህርቱን ዝም ብለ ስትቆጥሮ አስራ አምስት ፕላስ ወደ ሀያም ይጠቃል የተማርኳቸው ግን በመሀልም ስቲል ሰርቪስ እየሰጠው እየሰራሁ የተማርከውት ከዛ በኋላ ትልቁ እንደ ሃላፊነት ደስ የሚለኝ የሰብ ስፔሻሊቲውን ማስቀጠል መቻለኝ አሁን እኔ ብቻ አለሁ ሰው ጳውሎስ እንግዲህ አሁን ከረንት አትሊስት ግን ስቲል አጀንክት ሆኖ የሚሰሩ ሁለት ኢንፌክሽስ ዲዚዝ ሰብ ስፔሻሊስት አስተምር አለው እኔ ሁለት አሉ አሁን ፌሎ አንድ አለኝ ስለዚህ ቁጥሬ እየተባዛ እየበዛን ያለው እነ ወደፊት ይቀጥላል ስለዚህ እሱ በጣም ትልቁ ሰክሰስ ነው ብ ነው ራሴን አስተምሬ አሁን እነዚህ ሁሉ ጳውሎስና ጥቁር አንበሳ ሰብ ስፔሻሊስት አሉ ወደፊት ብዙ እየሆን ይሄዳል ኢንተርምስ ኦፍ ሀላፊነት ደግሞ እነዚህንም ምስማራ ዩኒቨርስቲው ስትሰራ ሀላፊነት በግዴታ ትወስዳለ ፖስት ግራጅዌት ኮኔተ ዲፒቲ ሆኜ ሶስት አመት ምክትል ሀላፊ ሆኜ ሰርቻለ ሌሎች ትንንሽ ኮሚቴዎች ኤግዛም ኮሚቴ ሪሰርች ኢቲክስ ኮሚቴ ውስጥ ምናምን እያሉ ብዙ አገልግዬ አሁን ደግሞ እንግዲህ ቅድም እንዳልኩ ሴቶች እንዲደፍሩት ስል ዲፓርትመንት ሄድ ሆኛለሁ ማለት ነው እና ላይክ እያለ ነው እንግዲህ ከዛ ደግሞ ልክ ከልተሰትኩኝ አንድ አመት አካባቢ የሆነዋል መስል እና ከዛ ደወል ጎልሽ አዲስ አበባ ዩኒቨርሲቲ ሙሉ ፕሮፌሰሮችን ሲያወጣ እየጠበቅን ነበር እናቅ ነበር ፓይፕላይን ላይ እንደነበር እናቅ ነበር እና ስለዚህ ሀኪም ፔጅ ላይ የሀኪሞቹን ህክነዋሌሞችን እየመረጠን እናወጣለን ከዛ ስፔሻ ግን እኔ ላይ ኢምፓክት የነበረቸው ሰዎች ላይ ደውላል ከዛ ምንድን ያልኩሽ ሰላም ፍሮፍ ነው ያልኩት አዲስ ሰው ነብሽ መሰልያ ጉዞ እንዴት ነበረ ለምን ኢምፓክቱ በጣም ትልቅ ነው ለህክምና ማህበረሰባችንም ትልቅ ነው ስፔሲፊካ ደግሞ ለሴት ህክምና ባለሙያ ደግሞ በጣም ትልቅ ኢምፓክት አለው ስለዛ ጉዳይ ትክክል እንግዲህ ቅድም ልክ ተባባሪ ሆንኩ ብዬ ነርካ ተባባሪ ፕሮፌሰር ከሆንኩ በኋላ ቲንክ ባጭሩ ነው ቶሎ ወደ ፕሮፌሰር የሆንኩት አምስት አመቱም አይሞላ ፕሮፌሰር ሲሆን ፕሮፌሰር እንግዲህ ሴት ሆኖ ፕሮፌሰር ቁጥር በጣም ትንሽ ነው ለምሳሌ ከኔ ዲፓርትመንት በሴት ፕሮፌሰር እንግዲህ አሁንም ኢትዮጵያኖች የመጀመሪያ እያያሏችሁ ታበዛላችሁ እንዳይሉ እንጂ የመጀመሪያ ነኝ ፕሮፌሰር ብቻ ሳይሆን በፕሮፌሰር ኦፍ ፔዲያትሪክስ ራሱ የለም በእኛ ዲፓርትመንት እኔ ፕሮፌሰር ኦፍ ፔዲያትሪክ ኢንፌክሽስ ዲዚዝ ነኝ ስለዚህ በሰብ ስፔሻሊቲ ነው ፕሮፌሰር የሆንኩት እና እሱ ደግሞ ሞር ከበድ ያደርገዋል። ምክንያቱም በሰብ ስፔሻሊቲ ፕሮፌሰር የሆኑት ወንዶች ራሱ በጣም ትንሽ ናቸው እና ምንድን ነው መሰለ ግን አንዳንድ ምን ይላሉ የምትሰራውን ነገር ማለት ነው እኔ ትንሽ መጀመሪያ ትንሽ ነው ሁሌ ትንሽ ናት አንድ ፐብሊኬሽን ነው የሚኖረ ያችናት ዋናዋ በቃ ደደፍረ እኔ አሁን ትልቁ ስራ የመጀመሪያ ፐብሊሽ ያደረኩት ነው ትልቁ በጣም ከባዱ የሚገርም ያችን ማላሪያ ላይ የሰራዋትን ፔፐር አዲስ አበባ ስመጣ ቀጥቤ የፐብሊክ ዲፓርትመንት ሁለተኛ ፎቅ መጥቼ ካልዛቱ ፕሮፌሰር ዋጋሪ ይመስለኛል ነግር ራሱ አላውቅም? ለምን እርግጠኛ ስላልሆንኩ እሱ እሱ መሆኑ በደንብ በጣም ስላለ ራሱ አላወረት መጥቼን ኮንሰልት አድርገዋለ መጥቼ ጂፕ ሆኝ ለምን ፐብሊሽ ላደርገው ስለሆነ እንዳለ ሳሳት እንዲ እንዲ ነገር ሰርቻለሁ ማን ነው ማላሪያ የሚሰራ ብዬ ፈልጌ ማለት ነው ኮንሰልት አድርጋለሁ ስታስቲክስ ፓርቱ ማለት እና ሰሚት ለማድረግ የመጀመሪያ ሲሰጥ ሂድባክ ይወዝ እሱ ከባዱ ነው የመጀመሪያ በቃ ስለዚህ አለ ሁሉ የመማክራው ለሰው የመጀመሪያ እንደምን አሁን ሬዚደንቶች ሁሉ የምላቸው ፔፐር ይሰሩና ከወጡ በኋላ ጥለው ነው የሚጠፉት ይጠፋል በቃ ሰሚት ያያርጉት እና ብዙ ተማሪዎች ይሄን ብዙ ተማሪዎች ይሄን ስራ ምንድን ነው ሲሰሩ ኦልዌይስ ከመጀመሪያው ጀምሮ ፕሮፖዛላቸው መስወጥ ቢ ዳታ ኮሌክት ያርጉት ትክክል ዳታ እንዳረጉ ፌክ እንዳልሆነ እያንዳንዱ አንተ ከታታላለ ዳታውነ እኔ ጋስቀምጣለ እንደ ባካብ ቴሳቸውን እንደገና ሪቪው አድርግ የመጨረሻውን ራሴ ጋር አስቀምጣል ከዛ በኋላ ከወጡ በኋላ ሪፒት ሊ ነው ፕሊስ ሰሚት አርጉት ለፍታችሁበታል ሰሚት አርጉት ኢሜይልን ስልኬን ምናምን አይመለሱም ከወጡ አብዛኛዎቹ እሺ መጨረሻ ምላቸው እሺ እኔ ሰሚት ላርግላቸው ያን ፈቀደኛ የሆኑትን ደግሞ ሰሚት አረገና ከዛ ሪቪው ሲደረግ እያሳየዋቸው ምናምን አትሊስት እሱን ካረጉ በኋላ ፐብሊሽ ሲሆን በጣም ነው የሚደንቃቸው ማለት በቃ ደስ ይላቸው ግና ከዛ በኋላ ጥናት ውስጥ የገቡ ሰዎች አሉ እና የመጀመሪያው ከባድ ናት በቃ ታንገጫገጫ አለች ም እሷን ካለፍክ አይን ከዛ በኋላ ጀስት ይቀጥላል እሱ ነው እና እኔ እውነት ለምናገር በዚህ ጊዜ ፕሮፌሰር ያለው ብዬ ሳይሆን ሆን ዴይሊ ቤዚስ መስራት ያለብኝን እየሰራው ያለሁትን ነገር ሰራና ራይት ታይም ነው ብዬ ስል ቶሎ ዶክመንቶችን ስብስብ አድርጎ በስርዓት ሰሜት ያደርጋል እኔ ትልቁ የሚረዳኝ ግን ያው ከኔ ቀድሞ አሶሴት የሆነ ባላለኝ እሱን ያለው ማለት እሱ ደግሞ በጣም ይረዳኛል ማለት የእሱን ሳይ የእኔ መንገድ ደግሞ ማለት በተጠረገ መንገድ እንደመሄድ አይነት ነገር ይሆናል። ያ ስል ሁሉ የእኔ ጥን የተወሰነ ዲስፕሊንና መስራት ባይኖርም አይሆንም ግን ምንድነው ምለው አሁን ላሉኝ ተማሪዎች ወይም በተለይ ሴቶችን ሁሉ የምለው በቃ የመጀመሪያዋን ሀልፕ ጠይቁ አብራችሁ ለመስራት ከሆነ ሰው ጋር ለመስራት ሞክሩ እርዳታ ጠይቁ እና እንደምንም ብላቸው የመጀመሪያዋን ሰሚት አድርጎ ከዛ በኋላ ይቀጥላል ነው ሁለተኛው የረዳኝ እኔ ፕሮፌሰር ለመሆን የረዳኝ ከሴቶች ጋር አብሮ ሰራ ነበረ ከሴቶች ጋር ለምንድን ነው የሰራ ነው እኛ እኔ እና ሌሎች ታቃት ከሆነ ላ ፕሮፌሰር ምትኬ እና ዶክተር ማሂ እኔና ፕሮፌሰር ምትኬ አንዴ ጆን ሀፕኪንስ ቅድም ክሊኒካል ሪሰርች ፎጋርቲ ፌሎ ስለነበርኩ በሱ አሜሪካን ሄደን ነበረ እና እዛ ሶስት ሳምንት ተቀምጠና ብረን እዛ የሴቶች ግሩፕ አለ ሴቶች ሪሰርች አብረው የሚሰሩ ግሩፕ አለ ተባል እዛ ሄደን እሱን ለማየት እድል አገኘን ማለት ነው እ ከእሷ ጋር ማወራና አሁን እኮ እኔ ኮ ስኩል ኦፍ ፓብሊክ ወደ አስር የሚሆኑ ልጆች አዲስ ተቀጥረዋል አለች እሷ ጋር እና እነዚህ ልጆች ለምን እንደነዚ አይነት ግሩፕ ፎርም አድርገን ለምን አናበቅም እንደዚ ለምን አንስራ ኦኬ እሺ ያልና ሚሞራ ህጓን ምናምን ምናምን አወጣና ልጆችን ሰብስበን ውመን ሄልት ሪሰርች ወርኪንግ ሩፕ ብለናል የኮሌጅ ኦፍ ሳይንስ ከፍ ማለት አቋቋምን ማለት ነው ስናቋቅም አንድ ሁለት ሰዎች ጨመርን አራት ሆነን እነዛ አዳዲስ ያንግ ሴቶች ልጆችን አባል አርገን ጀመርን ወደ አስራ ስድስት እንሆናል የሚገርመ እሱ መጀመሪያ አላማው ሜንተር ማድረግ እነሱን ማብቃት እኛ እንግዲህ እኛ የተሻለን ቦታ ነን ያኔ ብለን እና እነሱን ማብቃት ግን የሚገርመ ሪስፕሮክ ሜንተር ስታደርግ ሚቻል ነው በነፍቱ አስተማሪ ስጦሆን እንደዛዋለ ላይ ታስተምር ሁሌ ትማራለ ሪሰርችን ሜንተር ሰምባዲን ስታደርግ ሪስፕሮኬት ያደረጋል ሶ የእኔ ፐብሊኬሽኖችም ማለት እነሱ ፔጅዲ ገቡ ሌሎች ኦፖርቲኒ እንዲያገኙ ያላቸውን ፐብሊኬሽን ሰሜት እንዲያረጉ መሳ መሳ እየተገናኘን ሐሙስ ሙስ መሳችን እየበላ ነው የምናውረው ኦልዌስ ማክሰኞን እንደ ሀሙስ ምሳ እንገናኛለን ሴቶች ቢዚ ስለሆንም ማለት ምሳችን እየበላን ወይ ምሳዘን እየበላን አንዷ ፕረዘንት አድርጋለች ፊድባክ ይሰጣል አንዷ እንዲ ያስብ ያለው እንደዚህ አርጊው እና ትሬኒንግ ደግሞ እናዘጋጅ ትሬኒንግ አብር እንወስዳል እሶ እሱ በጣም ነው እኔንም የረዳኝ እና የፐብሊኬሽንን ስፒድ እንዲጨምረው በተወሰነ መልኩ ረድቶኛል መጠን ብዙ ልጆች አሁን እዛ ውስጥ ያሉ ልጆች አሁን ያሉበት ቦታ በጣም ትልልቅ ቦታ ደርሰዋል እና አንዱ ሌላ የምመክረው ምንድን ነው እንዳልከው መድፈርም እንዳለ ግን ደግሞ አብሮ መስራት አብሮ መስራት በጣም በጣም ይጠቅማል አንተ ብቻን ከምትፍ ጨረጫ ከወንድም ከጓደኛ ጋር አብራቸው ብትሰሩ አሁን ለምሳሌ በፐብሊኬሽን ፖይንት ላስረዳ ለምሳሌ አንድ ለብቻ መስራት አይመከርም ያው እይታ በጣም ውስን ነው በህክምናም አንድ ብቻውን ሪሰርች እንዲሰራ ማንም ሶሎ ፔፐር አይመከርም ግን ሌት አረግ አረከው አንድ ነጥብ ታገኛል ዊስኦሊትስ ፎልት ማለት ችግር እያለው ማለት ሁለቱ ነው ብትሰራት ከጓድ ሰባት ነው ሁለቱንም ነ ፐብሊሽ ሁለት ሰተ ሁለት ፐብሊሽ ብታደረግ ነጥብ አራት ነው የምታገኘው ነጥብ ሁለታችሁም ግን ስለምታዩት በጣም ስትሮንግ ፔፐር ነው የምሰሩት ምክንያቱም አንት ብቻ ለምት ዲ አድራን ግን ልጅ አይዋል አብሮ የምትሰራው ሰው ጋር ጠንካራ ነገር ሰርተ በማርክም ደረጃ ብዙ ነው የምትሰራው ብዙ ነው የምታገኘው እንደዚ ሪስፕሮኬት እያደርገን የሚሄደው አብረ ስትሰራ ማለት ነው ስለዚህ ስታፍ ውስጥ ያሉ ሰዎችም ማለት እንደዛ አብሮ ግራንት አብሮ መጽሐፍ አብሮ መስረት አብሮ ሰዓት ብዙ ማድረግ እንችላለን ነው ከዛ ውጭ ደግሞ ኤኒ ስብሰባዎች ላይ ኔትወርክ ማድረግ ፖቴንሻል ሪሶርስ የሚሰጡንን የሚያግዙንን ግራንት አብሮ የሚጽፉን ሰዎች ማየ አብሮ መስራት ምክንያቱም እንደምታውቀው ብር አስፈልጋ ሪሰርች አብዛኛው ሪሰርች ከውጭ ነው የሚገኘው እንደሱ አይነት ነገር ላይ እዚህም ሆነ መሞከር ግን ኔትወርክ ካላረክ እንደምታውቀው የናይች ፈልግ ከሆነ ከዛ ሰው ከሌላዊ ማግኘት ሌሎችም ነገሮች እንደዛ ይፈልጋሉ ስለዚህ እኛ ኢትዮጵያኖች ሆነች አማርኛችን ወይ ራሳችን ቋንቋ እየተነጋገርን ስብሰባን ቢሆን ማለት ነው አሜሪካን ሀገር ትልቅ ስብሰባ ላይታል ማሹን አብረ እንደምንሆነው አብረ ምግብ ቤት ነገር ሁላችን የምንቸግር ነው የምንቸግረው ነገር ከዛ ይልግን በተንተን ብለን ኔትወርክ አድርገን ሪሶርሶች ማምጣት ብንችል መስራት እንችላል እና እንደዛ አይነት ነገሮች ሆነው ነው እንግዲህ አፕላይ አርቂ ፕሮፌሰር ለመሆነ የቻልኩት አይሆ ለሌሎች ሴቶች በጣም ጥሩ ጥንካሪ የሚሆን ይመስለኛል እና ብዙ ሴቶች ደግሞ ምና ይመስለኛል ወደ ማየትም ደግሞ አለብን አለብን ትክክል እና ስለዚህ የባለቤትሽና እንጂ አይ ቲንክ የአንድ ሴኔት ሚቲንግ መሰለኝ ልዩነቱ ፕሮሞተር ስትሆኑ በጣም ብዙ ተቀራራቢ ጊዜ ነው ይመስላል ወይ አንድ ወይ ሁለት ወይ ሁለት ብል ነው ስለዚህ እንደ አጋጣሚ ደግሞ ባለቤት ሽ ማስተማሪያችን ናቸው እናናቃቸዋለን ሳቸውንም እና ስለዚህ ያው ያኔም ደውለናል ደውለ ብቻ ሳይሆን ያው ሀኪም ባይዘ በዚሁ አጋጣሚ እኔ ማለት ችኑ ላመስግን በኋላ እንዳረሰው በጣም በጣም መወደው ፌስቡክ ፔጅ ነው ባይዘዊ እኔ ኤክስትሪም ቢዚም በሆን ማለት ነው ቴክ ታይም ቱ ሪላክስ ሪላክስ አረግ በዛው ትምህርት የሚሰጠኝ ሪላክስ እያደረግ ትምህርት የሚሰጠኝ አንዱ ሃኪም ፔጅ ነው ፌስቡክ አያለው ብዙ አክቲቭ ባልሆነም በራሴ ግን ብዙ ኢንፎርሜሽን ከዛ እንደሚገኝም አምናለሁ እና የሀኪም ቤጅ ብዙ የሚያስተምረኝ ህክምና ያለበትንም ችግር ያለውንም ጥንካሬ የማይበት እና እንደገና ደግሞ ማለት አሁን እኔ ፕሮፌሰር የሆንኩ ጊዜ ኢቭን አዲስ አበባ ዩኒቨርሲቲ ወይም ኮሌጅ ፈል ሳይንስ እኛ ሁለታችን ፕሮፌሰር እየሆን ፖስት ሳያደረጉት ነው ሀኪም በፍጥነት ደብሎ ፕሮፌሰር እስ የሆነች ፎቶ እናደረግ ይህን እዚህ ታሪክ ከከው በጣም ብለ በአንድ የጽፈው አውጥተው ነው ላይክ ብዙ ሰው ጋር ደርሶ ብዙ ሰው ሊያስተምር የቻለውም እና አንዳንዴ አይነው ሰክሰስ እኔ ብዙ ጊዜ በፊት ኢንተርቪው አድርጌ ስባል በጣም እንትን ነበርኩ ማለት ሪዘርቭ አድርግ ነበር ራሴን ግን በአውራው ቁጥር ግን አንድ ሰውም ገቢሆን ሁለት ሰው ሶስት ሰው እንዳንተ መሆን እንደሚችል መስራት እንደሚችል ተማሪዎቼ በጣም ብዙ ጊዜ እኔ ባናገርኳቸው ተመልሰው ሊያቋርጡ የነበሩ ሰዎች ተመልሰው ጨርሰው በጣም ጎበሳኪ ሆኖ ምናም ይነግሩኛል እንደዛ እና በመናገር የምታተርፈው ሰው አታቀውም የትከ እንደምደስ ና ሀኪም ላይክ እነዛ ነገሮች በማውጣት ብዙ ሰዎች ጋር ሳል እኔም ጋር ጭምር በዚኛው ብቻ ሳይሆን በሌላም በብዙ ነገር ለምሳሌ በቻ መናገር ብዙ ማለት የተቸገሩ ተማሪዎች የታመሙ ተማሪዎች በጨነቃቸው ሰዓት ላይ ደርሳላቸው እና በጣም አመሰግነው በጣም አማከብረ አማሰግናል ካስተማሪ እንደዚህ ምላሽ ሲመጣ ደስ ይላል በጣም እና ያኔ ፕሮፌሰር ሰለሞን ጋር ያደውለን እንኳን ደስ አላችሁ በምል ጊዜ እሱ ያለን ንግግር ትንሽ ተሰምቶኛል እና ያለው ተመሳሳይ ጊዜ ነበር ፓይፕላይን ላይ ነበረው ፕሮሞሽን ፕሮሰሱ እና የእሷ ቢቀድም ደስ ይላይ ነበር ብሏል እና ይሄ ማለት ቅድምም የተወሰነ ሜንሽን እያረግሽ ይደሻል ቅድም አሁን ከነገርሽኝ ራሱ መጽሐፍ ራሱ ያመጣልኝ ነበር እንድማር ይፈልግ ነበር ከዛ ደግሞ ለአካደሚክ ኤንቫይሮንመንቱ እንዳርቅ ይፈልግ ነበር አሁን ትዳር የመደጋገፍ ትዳር ጥሩ ትዳር ይመስለኛል እርስ በርስ ምን ባልና ሚስት ያው የምር መኩልነቱን የሚታይበት የተለያየ እንደሆኑ ሁሉ ኮምፕሊመንታሪ የሚሆኑበት እና ይቺ ንግግር ለእኔ ኢት ስፒክስ ቮሊምስ እና እስቲ እንዴት ነው የአካደሚክ ህይወታችሁ አሁን ወደ ፐርሰናል ላይ ፍለወስደሽ ነው እና የመደጋገፉ ሂደት እንደዛ ስለዛ ወር እኔ ር ባለቤቴ ከማለት ጓደኛ ይብል ይቀለኛል ምክንያቱም አብር ነው ያደግ ነው እንዳልኩ ከጅማ ዩኒቨርሲቲ እኔ ሰከንድ ያለው ነው ጓደኛ የሆን ነው ትንሽ ብዙ ጓደኛ እንዳይኖረኛ አድርጎኛል ቢካዝ አይስፔን ሞስ ታይም ጋር በጣም ደስተኛ ነኝ በይል እና ምንድነው ነው መሰለ አሁን የሶል ባለቤቴ ትልቁ እንት ነው አብረን ለሌሎችም ትምህርት የሚሆነው ምንድነው ነው እኛ በአንዴ እዚህ ቦታ አልደረስንም ያውድሜን በተቆጥሮ ቅድም ያልኩን እድሜ ውስጥ ቁጥራቸው አሁን ያለሁበትን እድሜ መገመት ትችላለ ከሀምብል ከሆነ በጣም ትንሽ ከሆነ ነገር ተነስተን ነው እና ቀስ ያል ኖርማል እንትኑ እየጠበቀ ከጂፒ ላይፍ ከዛ እያልን እያልን መቀየ እየተማርን ራሳችን እያሻሻልን ነው እዚህ የደረስ ነው አንዳችን አንዳችንን እየደገፍን ማለት ነው እና እሱ ቀደም ብሎኝ ስለሆነ ከሜዲካል ስኩል ጀምሮ ይሄኔ ሲኒየር ስለሆነ እኔ ሞር ሁሌ ከሱ በቀለለ የመሄድ ድል አግኝቻለሁ ምክንያቱም እሱ በሄደበት መስመር ነው ብዙ የሚሄደው ጀኒውን የሆነ ኢንፎርሜሽን ስታገኝ ላይ ይቀልልሃል ምክንያቱም አሁን ለምሳሌ ብዙ ጊዜ ብላይንድ ስለ ህክምና ምን ይመስላል ለምሳሌ ስፔሻሊቲ ምንድነው አዲስ አበባ ሲመጣ ምንድን ነው እንዲ እንዲ እኔ ለእኔ እንትን አለሉም ማለት አ ብቻይን አልሄድኩም ሁሉም ቦታዎች ላይ እሱ ስለነበረልኝ ለእኔ በተወሰነ መልኩ ሁለተኛ ደግሞ እሱ በጣም ኤክስትሪም ፖዘቲቭ ነው ለላይፍ ያለው አመለካከት በጣም ፖዚቲቭ ነው እያንዳንዷ ሙቭመንት ኤንጆይ ማድረግ ነው ነገ ስፔሻሊስት ስንሆን ነገ ቤት ሲኖረን ነገ መኪና ሲኖረን ደስታ የሚመጣው ብሎ አያስብም እኛ ቤት ያለው ደስታ ሩ በእግራችንም ስንሄድ ደሞዛችን አንድ ሽሞና አንድ ክፍልም ውስጥ ሆነን እና በጣም በቀል የሚድር እጅ እቃዎች ኖረንም ስንኖር ያለው ደስታም አሁንም ያለው ደስታ በቃ ምክንያቱም ህይወት ነገን አንፕሪዲክተር ህይወት ዛሬን አለሁ አቋዋለሁ አለኋር እና ዛሬን ነው እንጆይ ማድረግ ያለብን ስ ፉለስት ባለው ነገር ሆኖ ማለት ነው የግድ ዛሬ ሁሉ ነገር ካልተማላ ደስተኛ አልሆኑም የሚል ነገሮች እንዳይኖረኝ አድርገኛል ስለዚህ ሁሌ ደስተኛ እንድንሆን ግን ደግሞ መስራት ያለብንን ነገሮች ወንዴል ቤዚስ መስራት እንድንችል የተወሰነ ደግሞ ዲስፕሊን ማለት ሁ ዲስፕሊን ምንድን ነው ላይቀን ያሁን ብዙ ስራዎች አሉኝ ዛሬ ግን ዛሬ አንተ ጋር መምጣት ፕሮግራሜ ውስጥ ቅድሚያ ገብቷል ስለዚህ ካለንደሬ ዝግ ነው እሷን በተቻለ ሰዓት ብዙ ሳይረፍድብኝ ለመድረስ እና እሷን ለማከናወን ነው ምጥረው ማአ ስራ ግን ሊኖረኝ ይችላል ፕራሪቲ ግን ይችናት በህይወቴ ውስጥ ሁሌ ማድረገው እንደት ነው ማአ ስራዎች ይኖረኛል ግን አይኒቱ ፕራሪታይዝ እሱ እንዳደረግ ከሱ ነው የተማርኩት እና ማድረግ ያለብንን ዲስፕሊን እንደሆነ በየቀኑ መስራት ያለብን ነገሮች ይህን ስንሰራ በአካዳሚክ ላይፍ በስራችንም በህይወታችንም ስንመራ እያደረግን እየተደጋገፍን ስለሆነ አይ ቲንክ እሱ እንደዛ ባይደግፈ ይኖረ ለምሳሌ እሱ ፕሮፌሰር የሚሆነው ከሆነ በኋላ እኔ ሞስ ላልሆንም ይችላሉ ምክንያቱም አካዳሚ ካልገባ አልሆነም ፎርቨር እንደገና ደግሞ አካዳሚ ውስጥም ሆኜ የሱርዳ ባይኖር ደግሞ በዚህ ፍጥነት ሆናለሁ ብዬ አላስብም እና ቤተሰብ ውስጥ ያሉ ሰዎች የግድ ሀኪም መሆን ሁለቱም ሀኪም መሆን አያስፈልጋቸውም ግን አይተ ከሆነ ሌላም ሙያም ሆኖ የቤተሰብ ጥሩ ሰፖርት ያላቸው እህቶች ሴቶች በጣም ሰክሰስፉል ሲሆኑ አይቻለሁ እና የቤተሰብ የባል እርዳታ የቤተሰብ እርዳታ በጣም በጣም ለእኛ ለሀኪሞች በጣም አስፈላጊ ነው ብዬ አምናለሁ እዚህ ላይ ጉዳይም ስለወራ እንደሱ ብሎኛል እኛም ስለምናቃችሁ ምንሰማ ብዙ ነገር ይኖራል እና እኔም ብዙ ነገር ተምር ያው ዛሬ በግልጽ ተናገርኩት እንጂ ብዙ እንድትደንድ ማድ አርጋችሁናል ከህይወታችሁ ራሱ እና ከዛ ደግሞ ከህይወታችሁ አንድ መውሰድ የምንችለው በጣም ብዙ ድል ነበራችሁ ትራቭል ማድረግ ሌላ ሀገር ትሄዳላችሁ እንደዛና አሁን ደግሞ እያየ ነው ያለው አንድ ደግሞ ችግር አለ ህክምና ውስጥ በጣም ብዙ እያጣ ነው ስለዚህ ይህንን ጉዳይ ማውራት ያለብን ይመስለኛል በተወሰነ መልኩና እንዴት ለመቅረት አልሞክራችሁም አቴኔ ፖይንት ለምን ስዊድን ነበር አሜሪካ ትመላለሱ ነበር ፋይናንሽልም የተሻለ ኢንሴንቲቭ ይገኛል ለቦታ ና እዚህ ላይ ስቲ ያለሽ ንኝታ አንዱ እንግዲህ መጀመሪያ ምኛ ስንገናኝ በፊት የህይወት አላማ የስቀምጥ በዚህ ጊዜ እንጋባለን እንደዚህ ቤተሰብን መሰርታል ምናም ከሚለው ውስጥ ሁለታችንም ተጠያይቀ አገር ውስጥ መስራት ነበር ምርጫችን በፊት ሳንወጣ በፊትም ማለት ነው እንግዲህ ከየት መጣ ብትልኝ እንዲህ ብለው መግለጽ ላልችል ይችላለሁ ግን በቃ አገር ውስጥ ሰርተን ጥሩ ሀኪሞች መሆን ብለን አለ ውስጣችን ግን እሱን አምነን በግድ ያን ቃላችን ሳን ማክበር አለብን ብለን አለም የተቀመጥ ነው በተለያዩ አጋጣሚዎች ውጪ ስንሄድ ለምሳሌ እሱ አንድ አመት ሙሉ ካናዳ ሰብስፔሻሊቲን ሰርቷል ስራ አግኝቷል ደሞዛ ብር አግኝቷል የመቅረት እድል ነበረው ግን ውስጡ የለም መቅረት እኔ እሱ የነበረ ጊዜ እኔም ለሰብስፔሻሊቲ ካናዳ ካናዳ ይጃለሁ አብረን ነበር አንድ ላይ ሁለታችንም ወተናል ሁለት ሰው ከወጣ በኋላ ሁለታችንም የአሜሪካ ቪዛ ነበር እኔ አሜሪካ ሄጃለሁ እሱ ደግሞ ለማየት ብሎ አውጥቶ ያኔ ሄደና ከዛ በፊት አሜሪካ እናቀል አክቲቭ የአሜሪካ ቪዛ ነበረን ካናዳ አብረን ነበረን ልንማር ማለት ነው እና እኔ ሌላ ስቴት ማግል እሱ ቶሮንቶ ነበር በዛ ሰዓት ዶላርም ነበረን እሱ ይሰራል እኔም ፌልሆኝ ስለጥቅጥርኩ ብር አለን ለተወሰነ ጊዜ የሚያኖራን ነገሮችም ነበሩ ግን ውስጣችን የለም አይ ቲንክ አለመኖሩ እኔ ደስተኛ ነኝ አንዳችን ጋ እና አንዳችን ባይኖር ደግሞ ከባን አንዳንድ አይታል አንድ ሰው ይኖረውና አንድ ሰው ደግሞ አይኖረውም በግድ ለዛ ሰው ሲልል ና እያኛው ሰው ሁሌ ሰፈር እያረገ ደስ አይለ የሚኖርበት ጊዜ ብዙ ሰዎች አሉ የኛ ጥሩነቱ ሁለታችንም ጋር የለም የሚገርመ ውጭ የሆነን አሳልፈን አሳልፈን ለምሳሌ አንድ አመት እዛ የቆየ ጊዜ ቀኑ ቆጡ በጣም እየቆጠረ አላልቅለት ብሎ ነው የሚመጣው ደሴም እኔ ጋም እንደዛ እና ልክ ወደዚህ ስንመጣ ነው በጣም ደስ የሚለን ያንን ደግሞ ምንድነው እግዚአብሔር እናመሰግናለሁ ያው መቶ ሀያ ሚሊዮን እንግዲህ ይባላል ስቲሜሽኑ ይህ ሀኪም ያስፈልገዋል ብዙ ብሬኖች ሄደውብናል ብዙ ትልልቅ ሀኪሞች አተነ ሁላችንም የዚ አይነት ፍላጎት ቢኖረን ማን ነው እዚህ የሚቀረው ሀኪም የሚሆነው እና በቃ በሀገሩ ደስተኛ ሆኖ ኦል አሁን የመንግስት ሆስፒታል ስሰራ ያለውን ሊሚቴሽን ታቋዋል ከደሞዝ ጀምሮ ያለ የምሰራበት የስራ ቦታ ሁሉ ነገሮቹ ይመቻሉ እያልኩ አይደለም ግን እኛ ግን እሱ ሳይሆን የሚታየኝ በቃ እዚህ ሆንን ኮንትሪቢዩት የማድረገው ምሰራው ነገር በጣም ያስደስተናል ባይ ኑሯችንም ደስ ይለናል ስለዚ እንደዚህ አይነት ሰዎች አይንክ እግዚአብሔርም ራሱ እንደዛ እንድናደረግ ያደረገን ብያስባለሁ ማለት ስራን ወደ እንድትሰራ እና ያኛው ነገር እንዳያምርህ ያደረገን እግዚአብሔር ነው ብዬ አስባለሁ ሁለታችንም ላይ መሆኑ ደስተኛ ደስተኛ ነው ሁለታችን ደስ ብሎ ነው የምኖረው ያገኘናቸውም የውጭ ድሎች ብዙ አስተምረውናል ምክንያቱም ውጭ ያለው ህክምና ምን ይመስላል ኑሮም ምን ይመስላል የተወሰነም ፋይናንሽል ኢንሰንቲቭ አግኝተንበታል እናመሰግናለን ስለ እሱም እድል ሁሌ የምናገረው ምድረው እስካሁኗ ድረስ በአገራችን በማገልገላችን ደስተኛች ነን እኛም በሀገራችን በሰጠችን ነገር ባለን ነገር ደስተኞች ነን እንደዚህ አይነት ሰው አገሩ ቢኖር አሪፍ ነው ምክንያቱም እንደ አሜሪካ ሁሉ እዚህም ያለው ሰው ሀኪም ይፈልጋል አሜሪካ እንደሚፈልገው ኢንጂነር ኢትዮጵያ ውስጥ ነው ያለ ሰው ጥሩ እንጂነር ይፈልጋል አገሪቷም ደግሞ እንደዛ ስትሆን ነው የምታድገው አገር ውስጥ መስራት እንዳስተያየት ስለሆነ እኔ በጣም በጣም ደስተኛ ነኝ ማለት ያኛው ውሳኔ እንደወሰን እንድችል ስለተደረግኩ ማለት ብዬ ማለት ይሻለኛል እኔም ብሎም የአሜሪካ ያለው ህይወትም እዚህ ያለው ህይወትም ዋጋ ሁሉ በንይታ እንደዛ ነው እና እህቴ በንይታ ተስማማም ስለዚህ ሰዎች ነች ያንን ህይወት መርጣለች እኔ ግን ይሄን ነው መርጦ ና ብዙ ጊዜም ተነጋግረናል በዚህ ጉዳይም ና መጨረሻ ላይ መተማመን የመጣ ነው በቃ እሱ እዚህ ነው የሚፈልገው ስለዚህ እንደዚህ ይህንንም መዋየትም አለብን ለምን ቱ ደ ፎር ፍሮንት ማምጣት ጉዳዮችን ብዙ ጥቅም አለሁ እንደዚህ ኦፕንሊ መዋየት መጀመርን ብዙ ጥቅም አለው እና አንደኛ እንድትመጭልኝ ያሰብኩትም ፖሲቢሊቲውን ለማሳየት ስለፈለግኩ ነው ለምን ብዙ ጊዜ ውጭ ስላለው ነገር እንሰማለን እንጂ ሀገር ስለሚደረጉት ሀገር ውስጥ ትልቅ ለውጥ ስላመጡት አስተማሪዎቻችን ብዙም አንሰማም እና ያንን ነገር ለማስተካከል በተወሰነ መልኩ ስለፈለኩ ነው ስለመጣሽን በጣም ደስ ብሎኛል ትክክል ደግሞ ምንድነው መሰለ እይታው ላይ ስሪ ዳይሜንሽናል ነው ማለ በላይ ነው ጥልቅ ነው አንተ የሆን ነገር ስትመርጥ የሆን ነገርም ብቻ አለም አይታ አለም ማለት አንተ የታየ ነገር አለ እኔም አላየው ማለት ነው እዚ አንተ አገር ውስጥ መኖር ስትመርጥ የምታውቀው ፋክት አለ ይሄ ይሄ ስለሆነ ምትለው የማታውቀውን ፋክት አለ እንድትመርጥ የሚያደረግህ ማለት ነው እና ማንም ሰው ለምን ወጡ ብሎ ጀጅ ማድረግ አይችልም ቢካዝ የታያቸው ነገር አለ ያዩት ነገር አለ ማንም ሰው ደግሞ እንዴት እንዴት እኛ ሁን ለምሳሌ ብዙ ከተባልነው ውስጥ ፈርታችሁ ነው እኔ ያስጨረስላችኋል ያለናል አሜሪካ ውስጥ አንድ ሰው እኔ ኤፍሪ ፕሮሰስ አሰራቸው ወይ እናንተ አማቸዋል ወይ አገኝቷ ተቀይራለች ማለት ነው አለ ብዙ አሜሪካ ከሄድና ማለት እንደዛ ድረስ ያስባለው ያው ጀነራል ትሩዝ አለ ግን ሁሉ ሰው ላይ ግን አይሰራም ሁሉ ሰው ላይ አይሰራም እና አይ ቲንክ ቅድም እንዳልከው ነው ምርጫ በተለያየ ነገሮች ይመጣል እና እንደዚህም የመረጡ ሰዎችን ኤንካሬጅ አድርገው ጥሩ ሀኪሞችም እዚሁም ሆን እንደሚቻል ምርጫቸው ከሆነ ባይታገሉ ላለው እኔ እኔ አንዱ እንደው ማለት የምፈልገው ምንድ ነው እኔ እኔ አምስታችን ሴቶች አንዷ እኔ ጋ የነበረችው አብራኝ ምትማረው ልጅ ዲቪ ወቶላት አሜሪካ ኤክስፐንሲቭ ስለሆነ ስቲል እዚህ መማር ሻል ብላ ነበር ትማሪ ነበረው እና ብዙ ነገር ነበር የምናቅር እኔ እኔ አሜሪካ ፕሮሰሱ እንዴት እንደሆነ ሳላቀርቻለሁ መጀመሪያ ላይ አብዛኞቹ የኔ ባዮችም ሄደዋል ግን አሁን ራሴን ባስገድደው ኖሮ ማለት ሲሄድ ያላቸው ኑሮ አያዋለሁ ከኔ የሚበልጡኝ ብዙ ነገሮች ቤት ብዬ ውስጤ ሳይኖር በግድ ራሴን አስገድቸው መሄድ ይችል ነበር አሳቢቶ እና እንደዛ መሆን የለብንም ነው ምንድ ነው ውስጣችን ለእኛ የሚሆነውን ነገር ለራሳችን ማድረግ ያለብን ነገር ስናደረግ ነው ደስተኛ የምናሆነ እንጂ እዚህም ስለሆን ደስታ እዚህም በግድ ስለቀረ ደስተኛ ትሆናለ ማለት ላይሆን ይችላል በምታደርገው በምታገለግለው ነገር ውስጥን አዳምጠ ስታደረግ ነው ደስተኛ የምትሆነው እና ሁሌም ያሁን ተማሪዎችንም ልጄንም ጭምር ማንኛውም ሰው ኖ ኑሮ ይቻካልህ እዚህ ቦታ ስለሆንክ ነው የሚለው ትሩስ ትክክል አይደለም ኑሮ በራስ ዴፊኒሽን ነው አንተ አንተ በዲፋይን ባረከው ነው አንተ ይሄን የሚያስደስተኝ ይሄን ማድረግ ነው የሚያስደስተኝ እንደዚህ በሆንኩ ሰዓት ያስደስተኛል የምትለውን ስታደርግ ነው ኤክሳይዝ ስታደርግ ነው ደስተኛ የምትሆነው ፉሉም የምትሆነው እና በማሱ ብዙሰ ማለት ብዙ ሰው በሚለው እውነት ራስ አስገብቶ ችግር ውስጥ መግባት ነው ጥሩ ያልሆነ ብዬ አስባለሁ ነው አሁን አንድ ጉዳይ ደግሞ አነሳሽን ላይ መጨረሻ ስለ ልጆቾች ጉዳይ ስ እናትነትን እንዴት ነው ስለዛም ደግሞ ስ ማህበራዊ ሁነታዎች ላይ እድር ላይ ቁብ ላይ የመሳተፍ ጉዳይ ስ ነው እሺ እንግዲህ ልጅ ማሳደግ ላይ አልታማ ፌዴሬሽንም ስለሆን አንድ ቀንም ሆስፒታል አይሄዱም በጥንቃቄ ለማሳደግ ጥሩ እናቶኝ ማሳደግ አልተቸገርኩም ሁለት ልጆች ናቸው ያሉኝ ኢቨን ዞ ቢዚነት ከሚባሉ ብመደብም ለቤተሰብ ያለው ታይም ብታይቻለ ኮምፕሮማይዝ እንዳይኖር እኔም ባለቤትም ጥረት እናደረጋለን እንደምታቀው አንተ አሁን ስልክህ ላይ ስራ ነው ኮምፒውተር ላይ ስራ ነው በየቦታው ስራ ነው ስልክ ይደወላል ኮንሰልቴሽን ማንበብ አለ ብለነገ ሪሰርች አለ ሪቪ አለ ታይም የሚያንጠለጥሉ የፕሮጀክት ዴድ ላይ ማን ነገሮች አሉ ግን እኛ ምንድነው የምናደርገው ሁሌ የማያልቅ ስራ አለ በቃ ትሩዝ ነው ማያልቅ ስራ አለ እቤት ግን ያለውን ነገር አፌክት እንዳያደርግ ጥረት እናደርጋለን ሶ ለምሳሌ እቤት ከገባን በኋላ አስፈላጊ ግዴታ ካልሆኑ በስተቀር ኮምፒውተር ማንሳት አይቻልም ህግ እኛ ቤት አሁን ኮምፒውተር አይከፈትም ማታት ይበላለን በቃ ስለዚህ እሱን ካልከፈት ራት አብረ ክልጆች ከመላ ይችላለ አብረ መጫወት ይችላለ ያችን ታይም አፌክት እንዳያደረግ ልክ ሲተኙ አምሽተ ተመስራት ትችላለን በቃ ማለት እነሱም ካስተኛ በኋላ ኮምፒውተርን አንስተ የምሰራው ነገር ካለ ትመስራት ትችላል እሁድ በቃ ደስተኛ ያደለውም ሌሎች ስልኮች ለማንሳት በተቻለ ስልኬን ሳይለንት ለማድረጉ ዲቲ ምጠራ ካልሆነ ማለት ነው በፊት ዲቲ ያለኝ ሰዓት ካልሆነ እሁድን ለፋሚሊ መስጠት አብረንም ሳንበላል አብረንም ቤትም ከሆነ ቤትም ጽለም ከሆነ አብረን ለመሆን ጥረት እናደረግ የቤትና የልጆችን የስራዬንና ቤቴን ባላንስ ለማድረግ ፋሚሊ ታይም የሚባሉትን ኮምፕሮማይስ እንዳያደረጉብን ጥረት እናደረጋል ከተወሰነ ከውጭ ከተማር ናቸው ውስጥ ቫኬሽን ነጮች በጣም ይሰሩ ይሰሩና ብርም ቆጦ ምን ብለው ምን ብለው ቫኬሽን ታይማቸውን ሴቭ ያደረጋሉ ጥሩ ባህል ነው ብዬ አምናለሁ እሱን እና ስለዚህ በግድ እኛ እንኳ እንደነሱ ቆጥብቀን ቆጥበን ሳይሆን ስላልቻልንበት ግን ካለን ነገር ላይ ቫኬሽን መውሰድን እንደገና ብሬክ ማድረግ አሁን ለምሳሌ ረጅም ኢንተርቪው ስለሆነ ነው እንጂ ስራም ሰሰራ ብድግ ብዬ ብሬክ ማድረግ ወዳል ወልዌስ እና ላይፍህን ሳምንቱም ሙሉ ረፍት ሰት ታደግ ሌላ ሳምንት አልቀጥልም የሆነ ብሬክ ታ ብሬክ ማድረገው አንዱ ከፋሚሊዎች ከታይም በመወስድበ ጊዜ ያ የኔ ብሬክ ታይም ነው ከስራዎቹ ስለዚህ እንደዛ በማድረግ ልጆችን ለልጆች ያለውን ታይም ለማድረግ ጥረት አረጋሉ ከዛ ውጭ ግን አቅሜ በመፈቀደው መጠን ልጆች የሚያስፈልጋቸውን ትምህርት ቤትም ከሆነ ያው በእኔ አቅም ማለት በጣም ትልቅ ከኔ አቅም በላይም ስለ ጥሩ ቁጥሩ ይሆናል ብያላህ ምለም አቅም በፈቀደው ግን ጥሩ ትምትሄት ለማስተማር ራሳቸውን የሚችሉበትን ነገር ለማድረግ ጥረት አደርጋለሁ ምርጫቸው ላይ ለምሳሌ አሁን ልጄ ዩኒቨርሲቲን ያለው ከኔ ከእኛ ጋር አሁን ሃርቫርድ ሄደው ያውቃል ኤምአይቲ ተጋብዞ እዛ አሳይተውታል ግን ምርጫው ስቲል እስካሁን ድረስ እዚህ ሀገር መማር ነው ሪስፔክት አድርጊ ነው ማለት እኔ እዛ ግድ የሰርኩት እዛ እንዲሆን አደለም ግን ቻንሱን ሲያገኝ ባለቤት የቪዚቲንግ ሳይንት ስለነበረ ፋሚሊ ቪዚት እንስጣችሁ ሲሉን እሱን ኤምይቲ አንድ ላይ የማግኘት እድል ስለሰጡት ሄዱ አይቷል ገና ሀይ ስኩል እያል ምርጫው ግን የራሱ ሀኪም መሆን ኮምፒተር ሳይንስ ሞ ማንኛውን ምርጫ ያንተ ነው ስላለው አሁን ኮምፒተር ሳይንስ የተማረ ያለው የራሱ ማለት ስለዚህ ምንድን ነው ሁሌ የምለው የኔን ቫሉ የኔን ምርጫ ልጆች ላይ ላለመጫን ጥረት አርጋለሁ የራሳቸውን የሚፈልጉትን ነገር ሲያደርጉ መደገፍ ማገዝ የኔ ሪስፖንስብሊቲ ነው ከዛ ውጭ ግን ቾይዛቸው ላይ ምርጫቸውን ማንኛውም ነገር ላይ በተቻለኝ ኢንተርቪ እንዳደረግ ያንስል አልፍ እያለ አይወጣብኝም ማለት አይቻልም። ለምሳሌ ሜድስ እንዲገባም በተወሰነ በኩል ፑሽ ያላረኩም ብለ ይመስለኛል ትንሽ አድርግ ያለው እንደው ግን ከዛ ነቃልኩና ትክክል አለን ብዬ ራሴን ኮሬክት አድርግ ያለው እንደዛ ያረግ እንግዲህ እናትም ግን ከዛ ውጭ ግን ደካማ ጎንሽ ምንድን ነው ብትለኝ ሶሻል አሁን እቁ የቤተሰቡ እቁ ነው ያለኝ ቤት ማለት ወይ ወንድሞቼ እህቶቼ አንድ ላይ ግቢልኝ ሲሉ ይገባለሁ ሲያልቅ ያልቃ ከሰፈር ጋር ምናምን ግን እቁ እድር ብትል እንደዚህ ነገሮች ላይ ይቀርኛል ገና እንደንትን ማስተካከል ያለብኝ ማስተካከል ያለብኝ ነው ቢ እንግዲህ እኔና ባለቤት በጣም ጓደኛሞ ስሆኑ ከዚህ ከስራ ኖራል ከዛ ከሱ ጋር ነኝ ተመልሶ ስራለ ሰው እዛው ሰርክል ውስጥ ትንሽ በዛው ዘብ የምሽከርከር ነገሮች አሉብኝ ስለዚህ ሶሻል እንት ላይ ትንሽ ደክም እንደዛም ሲባል ግን ያው የዲፓርትመንት ሶሻል ኮሚቴ ውስጥ አለውበት ዘመድ በግድ ሲሰበሰቡ እንደዚህ እንደዚህ ነገሮች አለበት ግን እንደሌሎች ሰዎች ስላለው ማስተካከል አለብኝ ብቻ እሷ ትጎለኛል የትንሽ የመጨረሻ ጥያቄ የምትሆነው እድል ቢሰጥሽና ህይወትሽን የመድገም እድል ቢኖር ትደግሚዋለሽ ወይስ መስታ ምን ታስተካክያለሽ ጥሩ ጥያቄ ነው እደግመዋለው ሀኪም ነው መሆነው ብደግመው ሀኪም ነው መሆነው ግን ማስተካከል ያለው ብኝ ነገሮች ግን አሉ ማስተካክላቸው ምንድ ነው መሰለ እኔ ሶሻል አንግዛይት በሚባል ደረጃ ይጠቀስ ባለለም በጣም ፈሪ ሆኝን ያደኩት በጣም ማለት ራሴን መግለጽ ላይ በጣም ቸገር ነበር እንዳልኩ ልጆኝ ቀስብለሽን የፈታሹ ከሚለው ይሁን ስለ መፈራ ድንገት መፈራበት አጋጣሚ አለ ማለት ዝም ብሎ ድንገት ከምንም ከየት መጣሰረለው ልጠይቅ ለምሳሌ ላስ ባስብ ኖ ኖ ኖ ብሎ የሚለኝ ማለት ነው እና ከዛ የተነሳ ሜዲካል ስኩልም ከሀይ ስኩልም ሜዲካል ስኩልም ራሴን እንደዚህ በደንብ የሚገልጽ ሰው አለም ያሳለፍኩት እና ከጊዜ በኋላ ባለቤቴም ራሴንም ትሬን አድርጌ ነው በተወሰነ አሁን እንደዚህ አይነት ሰውፊት ኢንተርቪው ምናምን ማድረግ ይቻልኩት እና አሁን ድጋሚ ቻንስ ቢሰጠኝ ግን እሱን ደግሞ። መርገም ፈልገው አለ ለተማሪዎች ወይም አሁን እንደዚህ የሚቸገሩ ተማሪዎች አል በተለይ ትምህርት ቤቶቻቸው ራሳቸው እንዲገልጹ በጊዜ ያላስተማሯቸው በተለያየ ምክንያት ሻይ የሚሆኑ ተማሪዎች አል በተለይ ሴቶች ላይ ይበዛል ይሄ ና የኔን ኤክስፔሪንስ ሰጣቸውና የሚስተካከል ነገር ነው የሚሻሻል ነገር ነው መስራት የሚቻልበት ነገር ነው ብይላቸው ማስተካከል ካለብኝ እሱን አስተካክላል ከዛ ሁለተኛው እንግዲህ ሶሻሊ ሶሻል ሜቢ ትንሽ ማሻሻል አለብኝ እነሱም ተሰናሳሽላለሁ እንጂ ከዛ ውጭ ህክምናን በጣም ወድጆ ነው የምሰራው በተለይ ህጻናት ማከም በጣም ያስደስተኛል ልጆች ተችሏቸው ማየት በጣም ያስደስተኛል ተማሪዎች የሆነ ቦታ ድርሶ ሳይ በጣም ደስ ይለኛል ህክምናን ከልቤ ነው የምወደው እና ከህክምናም የህጻናት ህክምናን በጣም አደልት ሀኪሞች ህጻና ሲያዩ ሲሉ እንደኔ የሚወድ አይነት ስላለ ነው ህጻኖች የሚታከሙት ብዬ አስባለሁ እና ቲንክ ተመልሽ ይሆናለሁ የሚለው ነው መልሰ በእኔ በኩል ጨርሻ ያለው ለዚህ ለመጀመሪያ ጊዜ ቦታው ተቀያየርን ማለት ነው እኔ ተጠያቂ ነበርኩ ማቀው አስተማሪዎችን አሁን መጠየቅ ደረጃ ላይ ደረሻ ያለው እና በጣም ከባድ ነው ግን ለአሁን ማመሰግኑ ከዲፓርትመንት ሄድ ጊዜ ነው ወስደሽ ነው ዛሬ መጣሽልና እንደዚህ ረጅም ያለ ብዙ ነገሮችን በግልጽ የተወየኑበት ውይይት ስለሆነ ለማመስገን ወዳሉ እሺ እኔም እጅግ አርጌ አመሰግናለሁ በርታ ነው ምለው አይሆፕ ፖድካስት ብዙ ሰዎች ጋር ይደርሳል አሁን ያለን ህክምና ከዚህ በተሻለ እንዲሆን የምታደርጉትን ጥረት እጅግ አርጌ ማመሰግነው አንተንም አብሮ ያሉትንም ሁሉንም የሀኪም ቤተሰቦችን እጅግ አርጌ ያመሰግናለሁ በርቱላይ እናመሰግናለን ውድ ተመልካቾቻችን ከቀድሞ አስተማሪ ከአሁንም አስተማሪ ብዙ እንደተመራችሁ ተስፋ አደርጋለሁ እኔም ድቃሚ በብዙ ነገር ታምር ያለው ስለዚህ በዚህ ፖድካስት አላማችን የራሳችን ታሪኮች በራሳችን በግልጽ የመናገርን ባህል ለማዳበር ነው ለምን ህክምናችን ውስጥ በጣም ብዙ ችግሮች ቢኖሩም ነገር ግን የራሳችን ሁኔት ብንናገር ቢያንስ ለተማሪዎቻችን እንተርፋለን ማህበረሰቡም የተሻለ ይረዳናል ብዬ ያስባለሁ እስካሁን ስለተከታተላችሁ እናመሰግናለን በሚቀጥለው ሳምንት በአዲስ እንግዲ እስክንገናኝ ቸር ሰንብቱ ፈጣሪ ኢትዮጵያን መባረኩን ይቀጥል